የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? እኔና መላው ቤተሰቤ የስጋም የመንፈሳዊ ልጆቼም ሁላችሁም ሰላም እንደሆኑ እንግዲህ በቴክስትም በኮሜንትም በስልክም ይነግሩኛል። ደህና ነን፣ እግዚአብሔር ይመስገን። ከያለንበት ሰብስቦ ለዚህ ሰዓት ለዚህ ደቂቃ ያደረሰን ለአጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። አትለይምና እናቱ እናታችን እመብዙሃን የብዙሃን እናት የአማኑኤል እናት ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንደ ሁሌም የእግዚአብሔርን ድንቅ ሥራ መስክሩ የሚለውን ፕሮግራማችን እንደቀጠለ ነው። ጴንጤዎች እንትን ሄጄ ዘልዬ እውነት ምንም ያተረፉት ነገር የለም ከመዝለል ውጪ እነሱ እንትን ሄጄ ማለት ነው። እጁን ጫነባቸው፣ ደግሞ ሐዋርያት እጃቸውን ጭነው ጸለዩላቸው ከሆነ ይሄ ነው እኮ ጭነው ማለት ይሄ ነው። አነሳኸኝ እንደገና በጠላቶቼ ላይ እንደገና ክብር ጨመርክና እንደገና ይላልና ብዙም መዝሙሩን አሁን ላይ ረስቸዋለሁ፣ ግን አለ እየተለቀቀ ነው አሁን ላይ። እንደውም ተቀይሮ ተጨማምሮበት ሁላ እየተለቀቀ ነው። እዛው ራሳቸው ያኔ ጴንጤ በነበርሽበት ጊዜ የምትዘምሩት መዝሙር ማለት ነው። እስኪ አብረን እንስማው የሚለው ልፈልገውና እንግዲህ እንስማው። እንግዲህ አነሳኸኝ የሚል አለና ዝም ብሎ ነው ሲሉ የገጠር ልጅ ነው ሲሉ አማራኛ ችልል ሲሉ ቁመት ወጭር ነው ሲሉ ምን አገባኝ ከየት የመጣ ነው ሲሉ ይመለሳል ሲሉ ደብዳቤ ሲጽፉ ይሄንን ሙሉን ምስክርነት ዛሬ ማታ አቀርበዋለሁ። ይህን ምስክርነት በእውነት ተዋህዶ የሆንን ስለ ተዋህዶ የምንቆረቆር ሼር አለማድረግ በእውነት ያስቀጣናል፣ ያስወቅሰናል እና የወላዲተ አምላክ ፍቅራችንን የምንገልጽለት ዓለም ሊሰማው ይገባል። የሚገርም እግዚአብሔር ያደረገላት ድንቅ ታምር አለ፣ እንሰማዋለን ማለት ነው። ሁላችሁም ሸር አድርጉት። ክርስቶስ ተንሳ ሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳያን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በናዝሬቱ ኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን ሰዓት ደቂቃ ባርኮ ቀድሶ ለምስጋና ላቆመን ለቅድስት ሥላሴ ክብርና ምስጋና። አትለይምና እናቱ እናታችን ወላዲተ አምላክ እመብዙሃን የአምላክ እናት ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለኢትዮጵያዊ ጻድቅ ለቅዱስ ካሌብ መታሰቢያ ክብረ በዓል በሰላምና በጤና ደረሰን። እንደዚሁም በግንቦት 20 ቀን ተዘክረው ለሚሉ ቅዱሳን ሰማዕታት ደናግል መነኮሳያን መታሰቢያ ክብረ በዓል ሁላችንን በሰላምና በጤና ደረሰን አደረሳችሁ። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች የቅዱሳን ዝክር ተከታታዮች ይህንን ቪዲዮ ድምጽ የምትሰሙ በፈጠረን አምላክ ስም ጠይቃችኋለሁ፣ ላይክ በማድረግ ሼር በማድረግ ለምእመናን አድርሱ። በጣም ብዙ ሰዎች በዚህ ስንክሳር በዚህ ገድል በዚህ ድርሳናት እየተፈወሱ እንደሆነ እየላኩልኝ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ታታችን በእግዚአብሔር ፍጹም ሰላም
እንዴት አደራችሁ? እንዴት ረፈዳችሁ? እንዴት ወላችሁ? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ለእናንተም በየተለያየ አገራዊ የምትኖሩ የእግዚአብሔር ሰላም ይድረሳችሁ፣ ይድረስን፣ አሜን። አባታችንም ወንድማችንም እግዚአብሔር ጸጋ፣ በረከት፣ ሰላም በቤት ይሰፈርልህ፣ ያድልልህ፣ አሜን። እኔ ስሜ ምስራቅ እባላለሁ። የምኖረው ዱባይ ነው። ስራ በዱባይ ነው፣ በሰው ቤት የምንሰራ። ክርስትና ስሜ ወለተ አናና፣ ወለተ አና ነው ክርስትና ስሜ። እግዚአብሔር ይመስገን፣ እሱን ጠርቼ አንድ ፈጣራችን ለምኜ ተማጽኜ ምንም አላጣው። ክብር ምስጋና ይድረሰው፣ አሜን። ከዚህ በፊትም መስክሬ ነበረ። አሁንም ደግሞ ልመሰክር ያመጣል ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ቅዱሳኖች፣ መላእክቶች ሁሉ የልቤን ስላ አሳኩልኝ። ስለ የልቤን ሁሉ ነገር እሱን ተማጽኜ ሁሉም ነገር ስለተሳካልኝ እመሰክራለሁ። ይሄ ነገር እኔ አቅም የለኝ እሰራለሁ፣ ጤና ሰጥተኛል። ግን የሚያስብ ነገር አለ። እሱን ቅዱስ ሚካኤል አባቴ ሆይ ሁሌም ከወደኩበት ቦታ እምባዬን ሲያነባ እያበስክልኝ አንተ ነው እና አደራህን ቅዱስ ሚካኤል፣ አሁንም ደግሞ እያሰብኩትን አንተ ያሳካልኝ። እኔ እደክማለሁ፣ አንተ ደግሞ አሳካልኝ፣ ይሄ የጀመርኩ ነገር ጨርስልኝ ብዬ ቅዱስ ሚካኤል እንደተማጸንኩ፣ ቅዱስ ገብርኤል፣ ቅዱሳኖች እንደተማጸንኩ፣ ስላሴን እንደተማጸንኩ ሁሉም ነገር ጨርሶልኝ አሳክቶልኝ አገሬን ገብቼ በ14 ቀን ውስጥ ጨርሼ ተመለስኩ። ያሰብኩትን ነገር እልል ብላችሁ አመስግኑልኝ። ለእኔ እንደደረሰ ቅዱስ ሚካኤል፣ ለእኔ እንደደረሱ ቅዱሳኖች፣ ለእናንተም በየተለያየ አገር የምትኖሩ እህት ወንድሞቼ፣ አባቶቼ፣ እናቶቼ ቅዱስ ሚካኤል ይድረስላቸው፣ ቅዱሳኖች ይድረስላቸው፣ አሜን። እና እኔ ሰዎችን ስጠይቅ ሰዎቹ ፈርቶ ነበረ አትመለስ ብሎ፣ ምክንያቱም ኮንትራቴን አልጨረስኩም። ኮንትራቴ ገና ይቀራል። ያው ገና ሰኔ ነው የሚጨርሰው፣ ማን ነው መስከረም ነው የሚጨርሰው ኮንትራቴን ማለት ነው። ኮንትራቴ የሚያልቀው መስከረም ነው። እና እኔ ደግሞ አጋጣሚ ያው ትንሽ ብር ጠርቀም አድርጌ ስለነበረ እግዚአብሔር ረድቶኝ አጠራቅሜ ስለነበረ መሬት ለመግዛት በጣም ሀሳብ ነበረኝ። ምክንያቱም ገዝቼም አጥቻለሁ፣ አግኝቼም አጥቻለሁ። ምንም ላይ ሳልዋል እግዚአብሔር ይመስገን። እግዚአብሔር ደግሞ ሁሉም ይችላል እና ከዛ ሁሉ መከራ ከዛ ሁሉ ፈተና አሳልፎኝ አውጥቶኝ ይኸው ዛሬ ተሳክቶልኝ ገዝቼ ሰው እንዲሆን ለልጄ አለኝ እንድል ቅዱስ ሚካኤል ረድቶኝ እዚያ አድርሶኛል። ክብር ምስጋና ልጥፍ ድርብ ይሁን ለቅዱስ ገብርኤል ምስጋና ይድረስ። እና በቃ እነሱም እየፈሩ ሰጡኝ፣ እረፍት ሰጥቶኝ አገሬ ገብቼ በቃ መሬቱም አግኝቼ በ14 ቀን ውስጥ ቅዱስ ገብርኤል ቅዱስ ሚካኤል ረድቶኝ መሬቴን ገዝቼ ሁሉም ነገር የሚያስፈልጉ ካርታውም ሁሉም ነገር ጨርሼ ወደ ስራዬ ተመልሻለሁ። እና ቅዱስ ሚካኤል አባቴ ሆይ አንተ ከረዳኝ ይሄን መሬት ቶሎ ጨርሼ ወደ ስራዬ እንድመለስ ከረዳኝ ቅዱስ ሚካኤል እመሰክራለሁ አልኩት። እና ደግሞም ሄጄ ራሱ የመሬቱ ገና ካርታውን በውል የውል መፈራረም ለማድረግ እምብ እንትን ተብሎ ነበረ። በቃ እምብ ተብሎ ነበረ። አይ ዛሬ ወረፋ በስተዋል ብሎ ባለመሬቶቹ ሳይጨርሱ ተመልሶ ወደ ቤታቸው ሄዱ። በሁለተኛ ቀን እኔ ከእናንተ ጋር ሄዳለሁ አልኩት። መብራት ጠፋ ምናምን ሲሉ አይ በሁለተኛ ቀን እኔ ከእናንተ ጋር ሄዳለሁ ብዬ ከነሱ ጋር ሄድኩት። እዛ ሁኜ መብራት ሁለቴ ጠፋ፣ መጀመሪያም ጠፋ አሉ ሁለቴ ጠፋ።
የመጀመሪያ ቀን ሲስተሙ አልመጣም ብለዋል ብለው ትቶ ሄዱ። እዛ ያን ቀን ግን ቅዱስ ሚካኤል ሆይ እኔ ቀኔ ማልቋል፣ እኔ ሰው የለኝ፣ ከጉኔ ያለ አንተ ብቻ ነው። የኔን ነገር ማንም የሚያስብልን ስለሌለ ቅዱስ ሚካኤል አንተ ጨርስልኝ፣ ዛሬ ሳልጨርስ ከዚች እንዳልወጣ ከጨረስክልኝ ብዬ ጧፍ ስለቴን አርጌ መጀመሪያ ይህም ስለት ነበረ እሱም አስገብቼ ነበረ እና እኔ አንተን ከጠራው አፍሬም አላቅም እና ይሄ መብራት አስር የሚጠፋ ቅዱስ ሚካኤል አባቴ አንተ አስተካክሎ ይሄን ወረቀቴን ጨርሼ ሊሄድ ብዬ ቅዱስ ሚካኤልን ተማጸንኩ። እዛ ሆኜ መብራትም ድጋሜ ሳይጠፋ ያ አልቆልኝ ካርታ የውልም ይፈራረም የውል መደራረግም አልቆልኝ ወደ ቤቴ ተመለስኩ። አዲስ አበባ ሄጄ ተመለስኩ። እልል ብላችሁ አመስግኑልኝ፣ ቅዱስ ሚካኤልን አመስግኑልኝ፣ ቅዱሳኖችን አመስግኑልኝ። ለእኔ እንደደረሰ ለእናንተ የሚደረስላችሁ እኔ እንደፈወስኩ ቅዱሳኖችን ጠርቼ ብዙ ፈወሽ አግኝቼበታለሁ። ልክ አባታችን እንዳሉን ጸበልም ስጠመቅ እምነቱም ስቀባ ሕክምና የበሱ ነውና አድኖኛል። እናንተ የሚያድናችሁ ከታመማችሁ ይፈውሳችሁ፣ ቅዱስ ሚካኤል ይቆምላችሁ። ለእኔ እንደደረሰ ለእናንተ በሞላ አገር ውስጥ የምትኖሩ ይድረስላቸው፣ ቅዱሳኖቹ ይድረሱላቸው እና እንዲሁም ደግሞ አባታችን እድሜውን ይስጥ። ከምንም በላይ እድሜ ጤና ነው የሚበልጥና ጤናን እጥፍ ድርብ አድርጎ ቅዱስ ገብርኤል ቅዱሳኖች ጤናን ይስጡ። ልጆችህ የተባረኩ ይሁንልህ። አባታችን በጣም ነው የምናመሰግነው። እኔ አላቅም፣ ቃላት ነው ማጣው። እኔ ብዙ ነገር አግኝቼበታለሁ። እነሱ በእሳቸው ባሉ ቁጥር ብዙ ነገር ነው አገኘሁበት እና እልል በላችሁ አመስግኖልኝ፣ ቅዱሳኖችን አመስግኖልኝ። ይሄ መሬትም ገዝቼ በሰላም በዚች በአስራ አራት ቀን ውስጥ ጨርሼ ወደ ስራዬ ተመልሻለሁ። እግዚአብሔር ይመስገን። እና አሁን ደግሞ እናቴም በጣም እየታመመች ነው። እኔ ብዙ ጨርሻለሁ። ቢያንስ እዚህ ሀገር ከመጣው ወደ 90 ሺ ጨርሻለሁ እሷ ላይ ማለት ነው። ምንም አግን ቤት ሄደ ምንም የምታገኝ ነገር የለም። ጸበል ትሄዳለች፣ እዛ ደናት ሆናለች። ወደ ቤት ስትመለስ ትታመማለች። ስሙ እንደ ምንድን ነው የሚባል ነብር ነው የሚሉት፣ ግን ይሄ ነብር አይደለም፣ የእርኩስ መንፈስ ነው እና አደራችሁን በሞላ አገር ውስጥ የምትኖሩት ለእናቴ በጸሎታችሁ እንድታስቡልኝ ወለተ አና ለእናተ ብላችሁ እንድታስቡኝ በእግዚአብሔር ስም እጠይቃችኋለሁ። እህት ወንድሞች፣ እናቶች፣ አባቶች፣ አባታችን ከስንት ነገር የፈወስክን ብዙ መድኃኒት የሆነ ድንቅን እያስተማርክ እያስተላለፍክልን እያለ አባታችን አደራ በጸሎት ወለተ አና ለእናተ ብለ ለእናቴ አደራ ነው አባታችን በጸሎት እንድታስቡኝ እጠይቃችኋለሁ በእግዚአብሔር ስም እና እናቴ በጣም እኔ ከምቦላ እኔ ሐኪም ቤት መሄድ የለም እያለሁ ሐኪም የቅዱስ ሚካኤል የቅዱሳኖች ነው የሚበልጠው እና ብዬ እሷም ቤተ ክርስቲያን ትሄዳለች፣ ግን እዛ ሄደ በቃ ሀሳቧ ሌላ ቦታ ነው። በቃ ጸሎት እንዳታደርግ የሆነ ሌላ ቦታ አሷባ የምታወራ ሌላ ነው እንጂ እዛ ቤተ ክርስቲያን ውስጥ ተቀምጠን አባታችን የሚያስተምሩት ፈዋሽ የሆኑት የሚያስተላልፉልን በቃ አታዳምጥም። ይሄ እርኩስ መንፈስ እንደሆነ የተረዳሁትና አደራችሁ በጸሎታችሁ እናቴ እንድትድንልኝ እንድታስቡኝ የዛሬ የአራት ወርም የዛሬ አመትም ድና ደግሞ እዚህ ዝክረ ቅዱሳኖች ላይ እንዲመሰክር የእግዚአብሔር ፍቃድ ይሁንልኝ፣ ቅዱስ ሚካኤል ፍቃዱን ይሁንልኝ። በጣም ነው ማመሰግነው። ከዚህ ውስጥ ደግሞ የተሳስኩ ነገርም ካለ ሰው ነኝና በእግዚአብሔር ስም ይቅር በሉኝ። እግዚአብሔርም ይቅር ይበለኝ፣ ቅዱሳኖች ይቅር ይበሉኝ። ከኃጢአቴ ነጻ አውጥቶኝ
እንደፈወሰኝ ሆነም እናቴም እንዲማርልኝ በጸሎታቸው ሁላችሁም ባየለ ተለያየ አገር የምትኖሩ አስቡ እናቴን ጸሎት አስቡኝ እኔ ወለታ እና ያላችሁ እናቷን አድነላት እያላችሁ አስቡኝ አደራ በእግዚአብሔር ስም ብዬ አስተላልፋለሁ። እግዚአብሔር በየተለያየ አገር ውስጥ የምትኖሩት እግዚአብሔር ይጠብቃችሁ፣ ከክፉ ነገር ይሰውራችሁ፣ ያድናችሁ፣ ያድነን። እኛ ኃጢአተኛ ነን፣ ስህተተኛ ነን፣ ቅዱሳኖች። ጌታ ክርስቶስ ግን እኛ ኃጢአቱን ሁሉ ለእኛ ብሎ ተሰቃይቶ ኃጢአታችን በደላችን ሁሉ እንደማረን አሁንም ይቅር ብለው ይህ ምሕረቱን ይስጠን፣ ምሕረቱን ያድልልን። አገራችን ሰላም ትሆንልን። አገራችን በሷ ኃይል ነው፣ በእናታችን ቅድስት ድንግል ማርያም ስም ነው አለ አገራችን። እና አሁንም አገራችን ሰላም ይስፈርልን፣ ሰላም ያብዛልን። እግዚአብሔር ከሁላችሁም ጋራ ይሁን። ሰላም እግዚአብሔር ከእናንተ ጋራ ይሁን። ስንክሳር ዘወራ ግንቦት 20 በስላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 20 በዚች ቀን የከበረ ጻድቅ የኢትዮጵያዊ ንጉሥ ካሌብ አረፈ። ይህ ቅዱስ እግዚአብሔርን የሚፈራውን በፍጹም ልቡ የሚወዱ ሃይማኖቱም የቀና በናግራን አገር ያሉ ክርስቲያን አይሁድ እንደሚገድሏቸው በሰማ ጊዜ እጅግ አዘነ፣ መንፈሳዊ ቅናትንም ቀና። ከዚህ በኋላ ተነሳ፣ ወደ ቤተ ክርስቲያንም ገብቶ በመሰዊያ ፊት ቆመ። ዓይኖቹን ወደ ሰማይ አንቅንቶ እንዲህ ብሎ ጸለየ፣ ፈጣሪ እግዚአብሔር ሆይ የፍጥረት ሁሉ ጌታ፣ የሚታየውና የማይታየውን የፈጠርክ አምላክ ሁሉ አይላፍ አይላፍ፣ አንተን የሚያመሰግኑ ለአንተም የሚገዙ ዓይኖቻቸው ብዙ የሆነ ኪሩቤል፣ ክንፎቻቸው ስድስት የሆኑ ሱራፌልም፣ ጽን ክቡር ልዩ ፍጹም አሸናፊ እግዚአብሔር በቅዱሳን የሚመሰገን እያሉ ያለማቋረጥ የሚያመሰግኑ ብርሃንን እንደ ልብስ የሚጎናጸፍ የክብር ባለቤት ለሆነ የጌትነትን ኢየሱስ ክርስቶስ አባቱ እግዚአብሔር ሆይ የአማልክትን አምላክ የጌቶች ጌታ የጠፋ በጎችን ይመልሳቸው ዘንድ ልጅህን ይኸው ደግሞ ቃልህ ነው በፍቃድህም የላከው አንተነ ተናጋሪ በግ ጌታ ኢየሱስ ክርስቶስ ሆይ ከአብ ከመንፈስ ቅዱስ ሳትለይ ከሰማይ የወረድክና ስለ እኛ ከእመቤታችን ከቅድስት ድንግል ማርያም ሰው ይሁን ከጨለማም ከድንቁርና አውጥተ ወደ ብርሃን ወደ ሕይወት ወደ እውቀት የመራሃን አሁንም ከሃዲ ወንጀለኛ ፊንሐስ የቤተ ክርስቲያንን ልጆች እንደ በጎች በማረድ እንደ ገደላቸው በእሳት ማቃጥሎ የወገኖችን ርስትን ልጆች እንዳጠፋ እይ። እነሆ አብ ሆይ እኔ አመንኩብ በአንድ ልጅ በሕያው ቅዱስ መንፈስህም በመሰዊያ ክብርም ተማጸንኩ በሃይማኖትህም ጸንቻለሁና እነሆ ስለ አምልኮትህና ስለ ምእመናን ወንድሞች ቀናሁ። በአንድ ልጅህ መስቀል ጠላታችህን ልውጋቸው እወጣለሁና ካለኝታዬ እንዳታሳርፈኝ የሚያውቁህም ደግሞ አምላካቸው ወዴት ነው እንዳይሉኝ ስለ በደሌና ስለ ኃጢአቴም ጸሎቴን የማትሰማ ልመናዬም ንቀህ የምትተው ከሆነ በዚሁ ቦታ ብትገድለኝ ይሻለኛል። አቤቱ መሐሪ ይቅርባይ፣ ርኅሩኅ ርስትህ የሆኑ ምእመናንን ከካህዲያን ጠላቶች እጅ አሳልፈ አትስጠኝ። እኛ ወገኖችህና የርስትህ መንጋዎች ስለሆንን ለአንተ ምስጋና እናቀርባለን፣ ምስጋና ገንዘብ ነውና ለዘላለም። ከዚህ በኋላ ንጉሥ ካሌብ ከሀገር መንግስቱ ወጥቶ ሄደ። የናግራንን ሀገር ያጠፋት አይሁድን ደግሞ ገደላቸው። ብዙ ተአምራትን አድርጎ ስላደረገለት ሁሉ ደግሞ እግዚአብሔርን እያመሰገነ ወደ ሀገረ መንግስቱን በታላቅ ክብር በታላቅም ደስታም ተመለሰ። ለእግዚአብሔር ምን ዋጋ ከፍለዋለሁ? ለጌትነቱ ፍጹም ለሆነ ገናንነቱ መባ አድርጌ ነፍሴንና ስጋዬን ከማቀርብለት በቀር አለ። በዚህም በኋላ ይህን ዓለም ደግሞ ንቆ መንግስቱንም ደግሞ ትቶ ወጣ። ደጋጎች መነኮሳት ወደሚኖሩበት ወደ አባ ጴንጤሌዎን በተራራ ላይ ወደ አለ ገዳም እስከደረሰ በእግሩ ሄደ። ወደ ዋሻ ውስጥ ገብቶ ሰውም እንዳያዩ የዋሻውን በር ዘግቶ በዚያ ውስጥ ኖረ። ከዚያችም ወጥቶ ዳግመኛ ዓለምን እንዳያይ ደግሞ ማለ። ከእርሱ ጋራም ደግሞ ያገባው ዕቃ የለም። የምንጣፍ አሽከላ ጽዋ ከለበሳት ደግሞ የምንኩስና ደግሞ ልብስ በቀር ምግቡም ደግሞ አምባሻና
ጨው የሚጠጣው ውሃ ነው። የክብር ባለቤት ከሆነ ከእግዚአብሔር ቃል መቃብር መስኮት ላይ ይሰቅልለት ዘንድ ደግሞ የኢየሩሳሌምን ኤጲስቆጶስ አባ ዮሐንስን እየለመነው ዋጋው ብዙ የሆነ የነገሰበትን ዘውድ ላከ። ወደ ዋሻው በገባ በኋላ ከማንም ጋር አልተነጋገረም። እግዚአብሔርን ደስ አሰኝቶት በፍቅር አንድነት አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም እንደዚህ ጻድቅ ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያለ ሐሰት በዚች ዕለት የሀገረ ቶና የከበረ አባ አሞኒዮስ አረፈ። ይህም ቅዱስ ጎልማሳ ሆኖ ሳለ አባ አንጦኒዮስ ወደ ምንኩስና ሲጠራው ራእይን አየ። በነቃ ጊዜ ደግሞ ተነስቶ ወዲያውኑ ወደ አባ ኤስድሮስ ሄደ። ከእርሱም አስኬማውን ለብሶ እያገለገለ በእርሱ ዘንድ ኖረ። ከዚህ በኋላም ወደ ደብረ ቶና መልሶ ለራሱ በዓትን ደግሞ ሰራ። በታላቅ ገድልም ተጠምዶ በቀንም በሌሊትም ተጋደለ። ሰይጣንም በእርሱ ላይ ደግሞ ቀንቶ በሴት መነኩሴ አምሳል ወደ እርሱ መጣ። የበዓቱን ደጃፍ ደግሞ በአንኳኳ ጊዜ ከፈተለትና ገባ። ቅዱስም ደግሞ ተነስቶ እንጸልይ ያለው ያን ጊዜ ደግሞ ተንኮሉን ደግሞ ገለጠ። መልኩም ደግሞ እንደ እሳት ላቦት ደግሞ ሆነ። ቅዱሳንም ደግሞ እኔ ታላቅ ጦርነት አመጣብሃለሁ አለው። ከዚያም በኋላ ደግሞ መልኩ ውብ ወደ ሆነ ወደ አንድ ሴት ወጣት ሴት ሰይጣን ሄዶ አነሳሳት። ቅዱስ አሞኒዮስን ከእርሷ ጋር በኃጢአት ልትጥለው ቀጭን ልብሶችን ለብሳ ወደ እርሱ በምሽት ጊዜ ደረሰች። እንዲህም እያለች ደጃፉን አንኳኳች፣ እኔ መጻተኛ ሴት ነኝ፣ መንገድንም ደግሞ ስቼ በምሽት ከዚህ ደረስኩ። አራዊትም ደግሞ እንዳይበሉኝ በውጭ ደግሞ አትተውኝ። እግዚአብሔር ስለ እኔ ደም እንዳይመራምረህ በከፈተላትም ጊዜ ደግሞ የሰይጣን ማጥመጃውን ደግሞ እንደሆነች የላካትም እርሱ እንደሆነ አወቀ። በአምላካት መጽሐፍት ቃልም ገሰጻት። ኃጢአት ስለ አዘጋጀ የሲኦል እሳትም አስገነዘባት። ሁለተኛም ለጻድቃን ስለ ተዘጋጀ ፍጹም ተላ ደስታ ነገራት። ያን ጊዜም የሚላትን ታስተውለው ዘንድ እግዚአብሔር ልቧን ከፈተላት። መልካም ልብስ ከላይዋ ደግሞ አውጥታ ጣለች። ከእግሮቿ በታች ቤታች ደግሞ ሰገደች። ነፍሷንም ያድን ዘንድ በማልቀስ ለመነችው። የጠጉር ልብስ ደግሞ አለበሳት። ራሷንም ተላጭታ በገድል ደግሞ ሁሉ በብዙ ትሩፋት ተጠመደች። በቀንም በሌሊትም 12 ጊዜ ደግሞ የምትጸልይ ሆናለችና በየሁለትና በየሶስት ቀንም ትጾማለች። ሰይጣንም በአፈረ ጊዜ በመነኩሴ ተመስሎ በየአንዳንዱ ገዳም ሁሉ በመግባት እያለቀሰና እያዘነ እንዲህ አላቸው። በአባ አሞኒዮስ ቤት ሴት አለችና እርሱ ደግሞ ከታላቅ ገድል በኋላ የአንዲት ሴት ፍቅር ደግሞ ወዷልና እርሷም በእርሱ ዘንድ ደግሞ በበዓቱ ውስጥ ትኖራለች። እነሆ መነኮሳትን አሳፈራቸው፣ አስኬማቸውን ደግሞ አጎሳቆለ። የመላእክት አምሳል የሆነ ጻድቁ አባ እብሎ ያን ጊዜ ተነሳ። አባ ዮሴፍና አባ ቡሂንም ደግሞ ከእርሱ ጋር ወሰዳቸው። ወደ ቅዱስ አሞኒዮስ ገዳም ደብረ ቶና ደረሱ። ደጃፉን ባንኳኩ ጊዜ ያቺ ሴት ወደ እሳቸው ደግሞ ወጣች። እርስ በርሳቸው ያ መነኩሴ የነገረን እውነት ነው ተባባሉ። የከበረ አሞኒዮስም ሳድዥ ብሎ ስም አውጥቶላታል። ይህም የዋሂት ማለት ነው። ገብተው ደግሞ ጸሎት ደግሞ አድርገው የእግዚአብሔርን ገናንነት እየተናገሩ እስከ ምሽት ተቀመጡ። አባ አሞኒዮስም አምባሻ ደግሞ እየጋገረችልን ነውና ተነሱ፣ ሳድዥን ደግሞ እንያት አላቸው። በገቡ ጊዜ በሚነድ የእሳት ምድጃ ውስጥ ቁማ እጆቿም ደግሞ ወደ ሰማይ ተዘርግቶ ስትጸልይ አገኟት። አይተውም ደግሞ ስለዚህ ድንቅ ስራ ደግሞ እጅግ አደነቁ። የተመሰገነ እግዚአብሔርን አመሰገኑ። ከዚህ በኋላ አቀረባላቸው በሉ። በዚያም ሌሊት ደግሞ መልአክ ስለ አባ አሞኒዮስ ስለ ሳድዥ ገድላቸውን ደግሞ ለአባ እብሎ ደግሞ ነገሩ። ወደዚያም ዛሬ ያደረሳችሁ እግዚአብሔር ነው፣ የሳድዥን ደግሞ እረፍት እንድታዩ አላቸው። ሶስት ሰዓትም በሆነ ጊዜ የሚያስጨንቅ የሆድ ዝማ ደግሞ ታመመ። በእግዚአብሔር ደግሞ ፊት ደግሞ አንዲት ስግደትን ሰገደችና በዚያም ነፍሷ ሰጠች። መልካም አገናነዝን ገንዘው ቀበሯት። አባ አሞኒዮስ ደግሞ ትሩፋቷን ሊነግራቸው ጀመረ። እርስ በእርሱ ደግሞ ዘንድ 18 ዓመት ስትኖር ከቶ ፊቷን ቀና እንዳላደረገች እርሱም ደግሞ ፊቷን እንዳላያት ምግባቸውን አምባሻና ጨው እንደሆነ። ከጥቂት ቀን በኋላ አባ አሞኒዮስ ደግሞ አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም ደግሞ በቅዱስ ጸሎቱ ይማረን። በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ዕለት ደግሞ የቅዱስ አሞኒ ረድእ አባ ዳርማ አረፈ። ከአባ ሄሮድና
ከአባ ዘካርያስ ጋራ በሰማዕትነት ለሞቱትም መታሰቢያቸው ነው። በረከታቸው ከኔና ከናንተ ከሁላችን ህዝበ ክርስቲያን ላይ ጸንቶ ለዘላለም ይኑር አሜን። በዚያች ቀን ደግሞ ከአባቶች መምህራን 16ኛ የሆነ በደብረ ሊባኖስ አበምኔት ሆኖ የተሾሙ የከበሩ አባት አባ ዘትረ ወንጌል አረፈ። ይሁም ቅዱስ ከታናሽነቱ ጀምሮ እንደ መላእክት ንጽህናን ደግሞ የለበሰ ትህትናን ቅንነትን የሚወድ ነበረ። የምንኩስናን ደግሞ ልብስ ከለበሰ በኋላ መልካም ገድልን ደግሞ ተጋደለ። በእግዚአብሔር መንጋ ላይ ደግሞ ጠባቂ ሆኖ ተሾመ። ከዚያም በኋላ በበጎ እርጅና አረፈ። ለእግዚአብሔር ምስጋና ይሁን። እኛም በበረከቱ ሁላችንም ይጎብኘን ለዘላለሙ አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን ዘንድ የአምላክ በጎ ፍቃድ ይሁንልን። እንዲህም ብለን ቅዱስ ልጅህ እንዳስተማረን አባታችን ሆይ ብለን ቅዱስ የሆነውን ስም እንጠራለን። አባታችን ሆይ በሰማያት የምትኖር ስም ይቀደስ፣ መንግስት ትምጣ፣ ፍቃደ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ሉል እግዚአብሔር ከአንቺ ጋር ነውና የተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ሰላም እግዚአብሔር ይብዛልን። ይህንን ድምፅ ምስል የምትከታተሉ ሼር ላይክ እያደረጋችሁ እንደዚሁም ለምእመናን ሰብስክራይብን እንዲያደርጉልን በማስተላለፍ የበጎ ፈቃደኝነታችሁን እንጠይቃችኋለን። ከዚህ በመቀጠል ደግሞ የዕለቱን አርጋኖ አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሁላችሁንም ሰላም ልል ወዳለሁ። ከእድሜያችን ይህንን ቀን ሰዓት ደቂቃ ባርኮ ቀድሶ እግዚአብሔር ለምስጋና ቆሞናልና ክብር ምስጋና ለቅድስት ሥላሴ አትለይምና እናቱ እናታችን ወላዲት አምላክ ለስም አጠራሯ ክብር ምስጋና ይድረሳት። አርጋኖን ዘስሉስ የተመረጥሽና የተቀደሽ እመቤት የቅድስት ድንግል ማርያም ሆይ ደግሞ በዕብራይስጥ ማርያም የተባልሽ አምላክን ከአንቺ ጋር ደግሞ በመሰደዱ በግብፅ መከራሽ ደግሞ ማለድሻለሁ። መንገድ በመሄድ የደከምሽ አሳብ በልጅሽ ፊት ደግሞ ይቆም፣ ስለ ኃጢአቴ ደግሞ መማለጃ ይሁን ዘንድ ደግሞ በምድረ ግብፅ ደግሞ ያገኘሽ የረሃብና የጽም አሳብ ደግሞ በበኩር ልጅሽ ፊት ደግሞ ይቆም፣ ስለ ኃጢአቴ ማቃለያ ይሁን ዘንድ ከዓይንሽ ደግሞ የፈሰሰው የእንባ ጎርፍ ደግሞ በፊትሽም የተንጠባጠበው በልጅሽ በወዳጅሽ ፊት ደግሞ የወረደው አሁንም ደግሞ በልጅሽ በወዳጅሽ ፊት ይታበስ፣ ስለ ኃጢአቴ ማስተሰሪያ ይሆን ዘንድ የሰራሁትን ደግሞ ኃጢአት ባሰበው ልቦናዬ እጅግ ደግሞ ደነገጠብኝ። አእምሮ እንደሌለው ኃጢአቴ ደግሞ መኖሬን ደግሞ ባሰብኩ ጊዜ ልቦናዬ እጅግ ደነገጠ። የኃጢአቴን ብዛት ባሰብኩ ጊዜ ደግሞ ልቦናዬ እጅግ ደነገጠ። የኃጢአቴን ብዛት ባሰብኩ ጊዜ ልቦናዬ እጅግ ደነገጠ። አንድ ደቂቃ ስንኳን ኃጢአት ለመስራት አላቋረጥኩም። በሰውና በመላእክት ጉባኤ መካከል ራቁቴን ደግሞ መቆሜን አሰብኩ። በአይነ ልቦና ይመለከት ዘንድ ወዲህና ወዲያ ተመላለስኩ። ምናልባት ደግሞ የሚረዳኝ ባገኝ ከዚህ እጅግ ደግሞ የሚያስፈራው የሰራሁት ደግሞ ኃጢአት ፍዳ የተነሳ ምናልባት ደግሞ የሚዋሰኝ ባገኝ ብዬ ነገር ግን በማማለድ እኔን ደግሞ ለማዳን ደግሞ የምትችውን ደግሞ አንቺ አማላጅ አገኘው። ዘወትር ከእኔ ደግሞ እንደማትርቂ አወቅኩ ተረዳው። ደግሞ እንዲህ በፍቅር ደግሞ ያስኩሽ ደግሞ በጣቶቼ አይደለም፣ በሃይማኖት ደግሞ ያስኩሽ በመዳሰስ አይደለም፣ በእደ ህሊና ያስኩሽ በእደ ስጋ አይደለም። እደ ህሊና ግን ደግሞ የሰው ኃይለኝነት ሊያስተወው
አይችልም እና የሰይፍ ደሞ ስለተም ሊቆርጠው ደሞ አይችልም ለተደግፊኝ ደሞ ያስኩሽ ለተጠይኝ አይደለም ወደ ላይ ከፍ ከፍ ልታደርግኝ ያስኩሽ ወደ ታች ልታወርጂኝ ግን አይደለም ለዘላለም ያስኩሽ ለእድሜ ልክ ብቻ አይደለም እናቴ ሆይ ነፍሴ ደሞ በአንቺ ዘንድ ደሞ ተከብር ስለ ቸርነትሽ እናቴ ነሽና ስለ መንግስትነትሽ እመቤቴ ነሽ ስለ ፍቅርሽ የታመንሽ ስለ ልጅሽም ደሞ የመዳኔት ቀንድ ሆይ ደሞ አስቢኝ እንደወደኩ ደሞ ቀር ዘንድ አትተይኝ በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ እናት ልጇን ደሞ ትረሳለችን የወለድሽውንስ አትምርምን ምንም እናት ደሞ ልጇን ደሞ ምንም የሆዷን ፍሬ ባታስብ ደሞ አንቺ ግን አስቢኝ አትርሽኝ ሁልጊዜም ደሞ ልብ ልብሽ አኖርኝ በአንደበትሽ ደሞ የተጠራሁ ደሞ በፊትሽም የተቀረጽኩ ለሆነ ኃጢአቴም እንደ መጋረጃ ሆኖ በእኔና በእግዚአብሔር መካከል ቢጋረድ የጸሎቴንም ማረግ ደሞ ቢከለክል ደሞ ነቢዩ ኢሳያስ እንደተናገረ እንዲህ ስል እንዲህ ይላል ደሞ እግዚአብሔር የሰራዊት ጌታ በእውኑ አይኖች አያይምንም ደሞ ጆሮዬስ አይሰማንም ነገር ግን ደሞ ኃጢአታችሁ ደሞ በእኔ በእናንተ መካከል ይቆማልና አንቺ ግን ደሞ እመቤቴ የተመረጥሽ ድንግል ማርያም ሆይ በዕብራይስጥ ማርያም የተባልሽ የኃጢአቴን መጋረጃ አስወግጆ አርቂው ጸሎቴም ደሞ እንዲያረግ ደሞ ኃጢአቴንም ለማቃለል ደሞ ወደ ልጅሽ ጆሮ ደሞ እንዲገባ የኔን ጸሎት ወደ ልጅሽ ጆሮ ደሞ ይላ ከእርሱም ዘንድ ደሞ ይቅርታ ወደ እኔ ይመጣ ከዝካ ርኩሰት ደሞ ያነጻይ ዘንድ ከስጋዬም ደሞ ፍዳ ያድነኝ ዘንድ መሐይምናን ደሞ የምትጋርጅ የጽድቅ ጋሻ ድንግል እመቤቴ ማርያም ሆይ መናፍቃንን የምታሸበሪያቸው በጠላት ከመሸነፍ አድኚ በጠላት መሸነፍ እንደ እሳት ነበልባል ልብ ያቃጥላልና ፊትም እንደ ጨለማ ይጠቁራል ደስ ያለው ሰው ልብ ግን ደሞ ምልክቱ ብሩህ ፊት ነው በመጋደል ጊዜ ፈሪ በመፋጠንም ጊዜ ደሞ ደካማ አታድርግ ድንግል ሆይ ደሞ የፍቅርሽ ብርሃን እንደ ፀሐይ ብርሃን አይነ ልቦናዬን ደሞ አበራው እንደ ፀሐይ ብርሃን ደሞ ጧት ሲነጋ እንደሚወጣው እንዲሁም ደሞ የፍቅርሽ ብርሃን ከራሴ ጀምሮ እስከ እግሬ ድረስ ደሞ ተዘረጋ ደሞ የደም ግባትሽ በእኔ ዘንድ ደሞ የተደነቀ ሆነ ላይሽም ደሞ እንደ ሜላት ግምጃ ደሞ የተወደደ ነው የዘውድሽም ብርሃን ደሞ ጽሩያይቱን ደሞ በሶስት ህብር እንደ ተቀረጸ ቀስተ ደመና አስተያየቱ ደሞ ያማረ የተወደደ ነውና ነጫጩም አበባ እንደሚያበብ እንደ ናርዶስ ደሞ በገነት እንደሚገኝ ደሞ ሮማን አበባ በየጫፉም ደሞ እንደሚያፈራ እንደ ወይን ፍሬ ነው ደሞ ሽልማትሽ ጌጥም እጅግ ያማረ የተወደደ በሰውና በመላእክት ዘንድ ደሞ የተደነቀ ነው በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ራሴን ለስምሽ ደሞ ዝምሪ አደረኩኝ ልቦናዬም ለድንግልናሽ ምስጋና በማሕሌት ደሞ ለማገልገል ይወዳል ሙሴና ደሞ የእስራኤል ልጆች ሁሉ ደሞ የኤርትራን ባህር በተሻገሩ ጊዜ ለእግዚአብሔር ዘመሩ አገለገሉ እንዲህ ሲሉ ደሞ ምስጉን እግዚአብሔር እናመሰግናለን የአሮን እህት ማርያም ደሞ እርሷም ደግሞ ደሞ ከእስራኤል ልጆች ጋራ ስለ ፈርዖንና ስለ ሰራዊቱ መስጠም ደሞ የወገኖቹም ደሞ ልጆች ደሞ ከባህር በደህና ደሞ ስለመጡ ደሞ ዘመረች እንዲህ ስትል የእግዚአብሔር ሥራ ይደነቃል ፈረሱንና የሚቀመጠውን ወደ ባህር ጣለው ዳዊት እግዚአብሔር ስለማመስገን ዘመረ ከጦር አድኖታልና ለሳኦል ራራለት ለአቤሰሎምም ለልጁ አሳፍና ደሞ የቆሬ ልጆች ደሞ ለእግዚአብሔር መገዛት ዘመሩ ኢሳያስም ደሞ ስለራሳቸው ትካዝ ስብሐት ፍቅር የወዳጁንም ደሞ መዝሙር ዘመረ ዲቦራም ደሞ ስለ ሲሳራ ሞት ዘፈነች ሰለሞንም ስለ ክርስቶስና ደሞ ስለ ቤተ ክርስቲያኑ ዘመረ እኔም ደግሞ ስለ ወዳ ሲሽ ደሞ ራሴን ደሞ አመሰግን ዘማሪም አደረኩ እግዚአብሔር ባመሰገንኩ ጊዜ ደሞ በአንቺ ለስሙ ምስጋና ደሞ አቀርባለሁ ደሞ በስምሽ ጸሎቴን ደሞ በጸሎቴ ጊዜ ጸሎቴን ለልጅሽ ደሞ አቀረብኩ ለአንቺም ደሞ ዘመርኩ ጊዜ ለልጅሽ ዘመርኩ በገናይም ደሞ መሰንቆን አንቺ ነሽና ደስ ብሰኝ ደሞ በአንቺ ደስ አሰኛለሁ ባዝንም ደሞ በአንቺ እጽናናለሁ መከራና ችግርም ቢያገኘኝ ወደ አንቺ እጮሃለሁ ያመፀኛ ምላስ ደሞ ቢያስከፋኝ ደሞ ወደ አንቺ ፊት ደሞ እማልላለሁ ሰውነቴም ደሞ የወደደችው ነገር ቢኖር ደሞ አንቺን ደሞ እለምናለሁ ደሞ በመታመን የሻትኩትንና የተመኘሁትን በአንቺ አገኛለሁና መታመን ያድናል ሃይማኖትም ደሞ ያስቀናል መታመን ያነጻል ሃይማኖትም ደሞ ያራቅቃል
መታመን ተስፋ ያደርጋል፣ ኃይማኖትም ይሰጣል። መታመን ይጀምራል፣ ኃይማኖት ይፈጸማልና መታመን ይጋደላል። ኃይማኖት ይጋርዳል ደግሞ ኃይማኖት ተራራ ያፈልሳል። ወደ ደፈረ ሰው ደግሞ ባህር ጌታ ደግሞ በወንጌል እንደተናገረ እንዲህ ሲል የሰናፍጭ ቅንጣት የሚያህል ደግሞ የእሳት ብልጭታ ደግሞ የሚያህል ኃይማኖት ቢኖራችሁ ይህን ተራራ ከዚህ ተነስተ ደግሞ ወደዚያ ሂድ ብትሉት ደግሞ ይሄዳል። ይህችም ሾላ ከስርሽ ተነቅለሽ ደግሞ ወደ ባህር ውደቂ ብትሏት ደግሞ እንደተናገራችሁት ይሆናል፣ የሚሳንሽ የለምና። ጳውሎስም እንዲህ አለ፣ ለሚያምን ሁሉ ይሆንለታል። ስለሚጠራጠሩትም ሐዋርያት እንዲህ አሉ፣ ሁለት ልብ ያለ ሁሉ በመንገዱ ሁሉ የጸና አይደለም? ደግሞ እንዲህ አሉ፣ ተጠራጥሮ ደግሞ የሚለምል ንፋስ ደግሞ የሚመታውን ደግሞ የሚመስለውን ደግሞ ባህረ ሞገድ ይመስላልና። ደግሞም የሚጠራጠር ልቦናው ደግሞ የሚወላወል ደግሞ በአፉ እንጀራ ይዞ በሚሄድ ውሻ ይመስላል። ሁለተኛም ውሾች ደግሞ ተከታትለው ሲደነባበሩ ደግሞ ከትልቅ ባህር ዳር ደግሞ ደረሱ። ጥላውንም ደግሞ በውሃው ውስጥ ደግሞ አየ፣ እንጀራ ያዘ። በውሃ ውስጥ ደግሞ ሌላ ውሻ ያለ መስሎት ደግሞ ያን የአፉን እንጀራ ደግሞ ትቶ ከውሃ ውስጥ ገባ። ያም ደግሞ የተከተለው ሁለተኛውም ውሻ ያንን እንጀራ ይዞ ሄደ። ያ ግን ደግሞ ከባህር ወጥቶ ያንን ይህንን ደግሞ ሁለቱንም አጣ፣ ያንንም ይህንንም ደግሞ አላገኘም። እንዲሁም ደግሞ የተጠራጠረ ደግሞ የሚጸልይ ሁሉ ዋጋውን አያገኝም። የጸሎቱ ዋጋ ደግሞ የጸሎቱ ዋጋ ለሌላ ደግሞ ሳይጠራጠሩ የሚጸልይ ይሆናል እንጂ። ስለዚህ እኔ በጸሎትሽ ለመታመን ተጋው ድንግል ሆይ ደግሞ የልጅሽን መታመን ደግሞ ከልቦና ያልወጣም ፍቅርሽም ደግሞ ከልቦናዬ ደግሞ አይናወጥም። እዳም ችግርም ቢያገኘኝ በአንቺ እታመናለሁ፣ አንቺ በጸሎትሽ እንድትፈጽሚልኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ በወርቅ ግርግዳ ላይ ደግሞ የተሰራሽ የእንቁ ጉልላት አንቺ ነሽና ለራሴ ጌጥ ደግሞ ቀጸላ ሁኝኝ። የምስጋናሽ ፍጻሜ ወደ አለበት እደርስ ዘንድ ደግሞ በክንፈ ሕሊናዬ ደግሞ ወደ አየር ተነጠቅኩ ደግሞ ሀሳቤም ልምሾ ሆኗልና ተመለሰች። ከምስጋናሽ ደግሞ ከእኩሌታው ደግሞ እኩሌታ ሳትደርስ ዳግመኛ ወዳሴሽን ወደ ማወቅ ባህር ልዋኝ ደግሞ ወደድኩ። ወደ ክብርሽ ገናንነትሽ ወደብ ደግሞ እደርስ ዘንድ ደግሞ ደከሙ የአንዲቱን ማይበል ሞገድ ያህል ስንኳን ደግሞ አላለፍኩም። ደግሞ ወደ ጽርሐ አርያም ደግሞ ጠፈር ለመድረስ የሚቻለው ማን ነው? ከምድር በታች ወደ አለው ባህር ደግሞ መሰረተሽ መዋኘት ማን ይችላል? ድንግል ሆይ ክብርሽን ገናንነትሽን ጠንቅቆ ለመናገር የሚችለው ማን ነው? መሃይምናን ዘንድ ደግሞ ስምሽ የጣፈጠ ነው። ከምስጋናሽም ጋር በጠሩሽ ጊዜ ሃይማኖታቸው በቀና ምእመናን ሁሉ አንደበት ስምሽ ጡዑም ነው። ከውዳሴሽ ጋር በጠሩሽ ጊዜ በቤተ ክርስቲያን ሁሉ አንደበት ደግሞ ስምሽ የጣፈጠ ነው። ከምስጋናሽ ጋር በጠሩሽ ጊዜ ስምሽ ከወተት ከማር ወለላ የጣፈጠ ነው። የድንግልናሽን ኃይል ደግሞ የሚሰድብ ደግሞ ያለ ዘራ ሩካቤ ጸነሰች። ያለ ዘራ ያለ ሩካቤ ደግሞ እንደ ወለድሽ ደግሞ የማያምን እርጉም ነው። ከርኩሰት ሁሉ ደግሞ ንጽሕት ከኃጢአትም ሁሉ የጸራሽ እንደሆንሽ ደግሞ የማያምን ሁሉ እርጉም ነው። ከአንቺ የተወለደ እግዚአብሔር እንደሆነ የማያምን እርሱም ደግሞ ከወለድሽ በኋላ በድንግልና እንደኖሽ የማያምን እርጉም ነው። የማያከብርሽ ልዕልናሽንም የማይሰግድ ለዘላለም እርጉም ነው። በፍጹም ልቦናው የማይወድሽ ከትልቅ ሐሳብ የማይከብርሽ እርጉም ነው። በከንፈሮቹ ደግሞ የማያመሰግንሽ በአንደበቱም የማይመርቅሽ እርጉም ነው። ለክብርሽ ደግሞ ለማይሰግድ ለገናንነትሽ የማይገዛ እድል ፈንታው ደግሞ ጽዋው ተርታው ገሃነም እሳት ነው። ድንግል ሆይ የሚወድሽ የተወደዱ ናቸው። ንግሥት ሆይ ደግሞ የሚያከብርሽ ደግሞ የከበሩ ናቸው። ንጽሕት ሆይ ደግሞ የሚቀድሱሽ ሁሉ የተቀደሱ ናቸው። ፍስሕት ሆይ ደግሞ የሚመርቁሽ ደግሞ የተመረቁ ናቸው። ልዕልት ሆይ ደግሞ የሚያደንቁሽ ደግሞ የተደነቁ ናቸው። ደስታ ሆይ ደግሞ ለትዕግስትነትሽ ደግሞ የሚገዙ ሁሉ የተከበሩ ናቸው። አሁንም ከስንፍና እንቅልፍ እንንቃ ደግሞ የልጅሽ የወዳጅሽን ምስጋና በሚያስቀር ደግሞ በክቡድ እንቅልፍ ደግሞ እንደ በድን ደግሞ እንዳንሆን ደግሞ ጠብቂን። አንቺም ደግሞ ቀኝ እጅሽን ዘርጊ። እኔን ደግሞ ከምኝታዬ ደግሞ ለመነሳት በሰው ደግሞ የተጸማ ጸላት ለጸሎት ደግሞ ሲነቁ ደግሞ በወደዱ ጊዜ በአይነ ቅንድብ ደግሞ ላይ ደግሞ እንቅልፍ ያበዛልናል። በማንቀላፋትም ደግሞ ሽፋሽፍትን ደግሞ ይሰብራል። ምስጋናን ደግሞ ስለማስታጎል ደግሞ ይህን ሁሉ ይተናኮላል። ደግሞ ቢንቁም እንቅልፍም ደግሞ ከአይን ቢርቅ የዚህን ዓለም
ንብረትና ውዳሴ ከንቱ ደግሞ በማሰብ ደግሞ ይተነኳኩላል። ሰይጣን ከቶ እንደ ጸሎት ደግሞ ማስተጋጎል የሚወደው የለም። ጸሎት ፍላጻ ነውና አይኑን ይዋጋዋል። ከሚጸልዩ ሰው ደግሞ አንደበት እሳት ወጥቶ ደግሞ ሰይጣንን ያቃጥለዋልና ሰይጣንም ደግሞ ስለዚህ ለበጎ ሥራ ሁሉ ደግሞ ጸሎትና ትጋትን ይጠላል። ይልቁንም የአንቺን ደግሞ ምስጋና ወሬ ደግሞ ሲሰማ በብስጭት ጥርሱን ደግሞ ያፋጫል። የምስጋናሽን ወሬ በእርሱ ዘንድ ደግሞ መጋረጃ ነውና ወገቡን ይሰብረዋል። ደግሞ ሰይፉንና ደግሞ ራሱን ይቆርጠዋል። ከስምሽ አጠራር የተነሳ መብረቅ በኃይል ሲጮህ እንደ ሰማ ሁሉ ይደነግጣል። አንቺ ከወለድሽ ጀምሮ ፈጽሞ እረፍት አላገኘምና በአንቺም ታመመ፣ በልጅሽም ተጨነቀ። በአንድ ልጅሽ መስቀል ስቃይ አገኘው። ከፍጡራን ወገኖች ሁሉ ይልቅ ደግሞ ሰይጣን አንቺን ደግሞ ይጠላል። በግብር አምላካዊ አምላክን ደግሞ ለመውለድ ደግሞ መጸነስሽ ጊዜ ደግሞ እርሱ በአይሁድ ደግሞ ልቦና እንቅፋት አገባ። ደግሞ እንዲህ ሲል ደግሞ በዘር በሩካቤ ደግሞ እንደተወለደ ለዮሴፍ እንደሆነ በአይሁድ ልቦና ደግሞ ቅናትን ደግሞ አሳደረ። ደግሞ በልጅሽም ላይ ደግሞ እንዲተባበሩ ደግሞ የግድ አላቸው። ደግሞ እንዲሰቅሉትም ደግሞ እሺ በጎ አሰኛቸው። ሰቅለውም ደግሞ ርኩሳን ደግሞ አይሁድ ምራቃቸውንም በፊቱ ደግሞ እንዲተፉበት እስኪሞት ድረስ ስርግርግ ደግሞ ለማለቱ ደግሞ መጻጻውን ደግሞ ከሐሞት ደግሞ ጋራ እንዲያጠጡት አደረጋቸው። ሞቶም ደግሞ ከተቀበረ በኋላ በመቃብሩ ጠባቂዎች እንዲሾሙ አይሁድን ደግሞ ዘበዘባቸው። ጠባቂዎች ደግሞ እንደተነሱ በነገራቸውም ጊዜ ደግሞ ዘበዘባቸው። ለጠባቂዎች ወርቅ ደግሞ እንዲሰጧቸው የትንሣኤውን ምስክርነት ደግሞ ያስብላቸው ዘንድ ደግሞ ሌሊት ተኝተን ደቀ መዝሙርቱ መጥተው ደግሞ ሰርቀው ወሰዱት እንዲሉ ደግሞ አስተማራቸው። በእረፍትሽ ጊዜ ደግሞ የአይሁድን አርበኞች ደግሞ በልጅሽ ደቀ መዛሙርት ላይ ደግሞ በጠላትነት እነሳ በድንሽን ጥለው እስከ ሸሹ ድረስ ከቅዱሳን ሁሉ ይልቅ ሰይጣን አንቺን ይጠላልና። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ደግሞ እንግዲህ በእርሱ ላይ ደግሞ አስጥልኝና ራሱን ደግሞ ረግጠው ዘንድ ደግሞ በበኩር ልጅሽ መስቀል ፍላጻ እነድፈው ዘንድ ደግሞ አስጥልኝ በበኩር ልጅሽ መስቀል ፍላጻ ንድፈው ዘንድ ደግሞ አሰልጥኝኝ። ርኅራኄ የሌለው ይህን ጎስቋላ ገለው ዘንድ ንግሥት ሆይ አሰልጥኝኝ። ንግሥት ሆይ ይህን እንደመ በመለኮት ሰይፍ ራሱን ቆርጠው ዘንድ ደግሞ ንግሥት ሆይ እቡይ ትዕቢተኛ ነ አሰለቅበት ዘንድ ደግሞ ተይኝ። የልጅሽ እጅ ደግሞ የጸናው ደግሞ ክንዱም በእኔ እጅ ደግሞ ይዞ ደግሞ ይጣለው። መንፈሳዊ ረቂቅ ኃይሉም ደግሞ ጥልቀቱም ደግሞ ወደማይታወቅ ርዝመቱ ወደማይገኝ ደግሞ ወደ ገሃነም ይጣለው። በሲኦልም መዝጊያ ደግሞ ይቆልፍበት። ይህ ሐሰተኛ ቀማኛ ከውስጧ ደግሞ እንዳይወጣ በድንግልናሽ ላይ የስድብ ነገር ደግሞ ስለተናገረ ቀናው። መንፈሳዊንም ጽንስሽን ደግሞ ስላላሰበለ ደግሞ ቀናው። በድንግልና ደግሞ መውለድሽንም ደግሞ ስለሰደበ ቀናው። ደግሞ በናዝራዊው ደግሞ በልጅሽ ላይ ደግሞ የአይሁድን ልቦና ደግሞ ስላከፋበት ቀናው። የዓለም መድኃኒት እርሱን እንዲገሉ ደግሞ ስላስጨከነ ቀናው። በአንቺም ደግሞ ስድብ ስለ ልጅሽም ቀናው። በመዝሙር ደግሞ ተናገረ እንዲህ ሲል ደግሞ የቤት ቅናት በልታኛለችና የሚላገዱ መላገድ በላይ ወደቀ። ነቢዩ እንዲህ አንቺን ደግሞ የእግዚአብሔር ቤት አለሽ የሚላገዱ መላገድ በላይ ደግሞ ወደቀ ያለውም ደግሞ የአይሁድ ተናግሮት ነውና ሰይጣን ካስተማራቸው ምቀኝነት ደግሞ የተነሳ በእግዚአብሔር ልጅ ላይ ደግሞ የተናገሩት ስድብ ነው። የዮሴፍ ልጅ ነው ሲል ደግሞ የእግዚአብሔር ሀገር ሆይ ደግሞ እኔ ስለ አንቺ ደስ እሰኛለሁ። ነቢያት ደግሞ ፀሐይን ለመውለድ ደግሞ እንደተዘጋጀች ደግሞ ጎህ ያዩሽ ደግሞ ነባቢት ኤዶም ሆይ በአንቺ ሐሴት እናደርጋለሁ። ሰሎሞንም ወንድምሽ እንደተናገረ እንዲህ ሲል ይህች ማናት እንደ ማለዳ ብርሃን የምትታይ ዳግመኛ እርሱ መሸከሚያ ብሎ ደግሞ ጠራሽ ተናግሯልና እንዲህ ሲል ደግሞ ሰሎሞን ለራሱ መሸከሚያ አሰራ። ደግሞ ልጅሽ ኢየሱስ ክርስቶስ ሰሎሞን ይባላል። ሰሎሞን ማለት ደግሞ ፍቅርን ሰላም ማለት ነውና ጳውሎስ እንደተናገረ እንዲህ ሲል በመስቀሉ ሰላምን አደረገ።
ብዙዎች ነቢያትና ጻድቃን አንቺን ሊያዩ ወደዱ፣ አላዩ ምሳሌሽን እንጂ። የልጅሽን የመለኮትነቱን ምስጢር ያየን እኛ በቅድስት ጠረጴዛ ስጋውና ደሙን ቁርባኑን ተቀበልን። አንድ አካል፣ አንድ አምላክ፣ አንድ አምሳል መሆናችን ደግሞ የተመሰገነ ነው። የእግዚአብሔር ልጅ ትህትናው ደግሞ የተደነቀ ነው። ይህ የተደነቀ ትህትና እንደምን ያለ ነው! ለዚህ ደግሞ አንክሮ ይገባል። እንደዚህ ያለ ትህትና ያሳየ ማን ነው? ስጋውን ደግሞ ቆርሶ ሰጠ። ንጹህ ስጋውን ደግሞ በማዋሃድ ደግሞ ስጋችንን ለማንጻት የመድኃኒቱን ጽዋ ደሙን ደግሞ ሰጠን። በክቡር ደግሞ ደማችን ደግሞ ለማክበር በደቀ መዝሙርቱ ላይ ደግሞ መንፈስ ቅዱስን በንፋሐት በማሳደሩ ደግሞ ለእኛ መንፈስ ቅዱስን ደግሞ ሰጠን። መንፈስ ቅዱስን በመሰጠት ደግሞ ነፍሳችንን ለመቀደስ ደግሞ ከእርሱም ጋር ደግሞ ሊያስተካክለን ወራሾቹም ሊያደርገን። ኑ እንግዲህ ይህችን ንጽሕትን በግ ደግሞ እናክብራት፣ እናግናት። የደህንነታችንን መሥዋዕት የሚሆኑ ወልዳልናለችና ንጹሐን የዝናብ ውሃ ደግሞ የተሸከመችልን የብርሃንን ደመና እርሷን ደግሞ እናግናት። እናትና ከድንግልና እናስተባብራት። ይህች ደግሞ እርሷን ኑ እናመስግናት ደግሞ እስከ ዘላለም ድረስ ደግሞ ለአብርሃም ደግሞ ልጆች ደግሞ መመኪያ የሆነች እርሷን ኑ እናክብራት። ገናንነቷን እናክብር ደግሞ ቅድስተ ቅዱሳን የተባለችውን ደግሞ ሁለተኛ ክፍል እርሷን ኑ እናመስግናት። በዚህ ሕግ ደግሞ በዚች ኪዳን ደግሞ አለባት። ሙሴም ደግሞ በኦሪት የተጻፈውን ለሕዝቡ ከነገረ በኋላ ደግሞ ድንኳንም ደግሞ የሰራችውን ደግሞ እቃ ሁሉ ንዋየ ቅዱሳቱን ይረጫል። እንዲሁም ልጅሽ ደግሞ ለደቀ መዝሙርቱም የወንጌልን ሕግ ደግሞ ካስተማራቸው በኋላ በእንጨት መስቀል ላይ ደግሞ ራሱን ደግሞ ሰዋ። በአምላካዊ ደግሞ ፈሳሽነትን መሃይምናኑን ደግሞ የተቀቡ ደግሞ አደረጋቸው። መለኮት የተዋህደው ደግሞ የኢየሱስ ክርስቶስ ደም በእውነት ነው። ይህ ደም ስላፈሰሰው ወንድሙን ደግሞ እንደሚከስ እንደ አቤል ደም ደግሞ አይደለም። እግዚአብሔር ቃየልን ደግሞ እንደተናገረው እንዲህ ሲል የወንድምህን የደሙ ቃል ወደ እኔ ደረሰ። የሕዝቡንና የአሕዛቡን ኃጢአት የሚያርቅ ነው እንጂ ጌታ ለደቀ መዝሙርቱ እንደነገራቸው እንዲህ ሲል ኃጢአት በመሰረይ ገንዘብ ስለ እናንተ ደግሞ የሚፈስ ደሜ ይህ ነው፣ ንሱ ጠጡ። ጌታ ደም ስለ ወይኑ ቦታ እንደ ሞተ እንደ ኢዝራኤላዊው ደግሞ እንደ ናቡቴ ደም አይደለም። ለበጎቹ ቤዛ የተሰቀለ የናዝሬቱ ኢየሱስ አምላካዊ ደም ነው እንጂ። ይህ ኃጢአት ለማራቅ የማይሉ ደግሞ ለአሮን ልጆች እንደሚሰዉት ላም ደም ደግሞ አይደለም። የዓለሙን ኃጢአት የሚሸከም የእግዚአብሔር በግ ንጹሕ ደም ነው እንጂ። ይህ ደም ደግሞ በቀራኑ የፈሰሰው ነው። ይህ ደም ዘወትር የሚቀዳው ፈሳሽነቱም እስከ ዘላለሙ የማይደርቅ ደም ነው። ይህ ደም የእኔ ዋጋ የእዳይም ደግሞ ክፋይ ነው። እኔ በዚህ ደም ደግሞ ተማጥኛለሁ። እድል ፈንታዬ ጽዋ ተርታዬ ፍሬ ከሌላቸው ጋር እንዳይሆን ይህንም ከአንቺ ሰው የሆነውን አምላክ ደሙ የሚረባይ ደሙ የሚጠቅመኝ ይሁንልኝ። ቅድስት ድንግል ሆይ በክርስቶስ እንድድን በክርስቶስም እንድኖር ደሙ በክርስቶስም ከሚወጡ ደሙ እባቦች ነፍሳት ደሙ እንደ ቤዣ አድርጊኝ። በዕብራይስ ማርያም የተባልሽ የተመረሽ እመቤት የድንግል ማርያም ሆይ ደግሞ ፍጡራንን ሁሉ ከሚጎዳ ደዌና መከራ አደኘኝ። በጉጉት በሰጎን ደግሞ በተመሰለው ደግሞ ከሚያስቱ አጋንንት አደኘኝ። አስማት ከሚጽፉ ጥልስም ደግሞ ከሚጠለስሙ በወፍ ከሚያመልኩ በእሳት ከሚያሟረቱ ጠጠር ከሚጥሉ ጠንቋዮች እንጨት ጠርበው ድንጋይ አለዝበው ከሚያመልኩ አደኝኝ። ከዛፍ እግር ከተራራ ስር ደግሞ ለጣዖት ለአጋንንት ከሚሰዉ በከዋክብት ከሚያመልኩ በመጽሐፍት ምልክት ከሚጠነቁሉ አደኝኝ። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤት የድንግል ማርያም ሆይ ይህን ሁሉ ከመስራት ይህንን ሁሉ ከሚሰሩ ከሚያሰሩ አደኝኝ። እኔ ግን ደግሞ በልጅሽ ልኖር በባህሪ አባቱም ደግሞ ልድን በመንፈስ ቅዱስ እጅ ደግሞ ልጠበቅ እወዳለሁ። በሶስትነቱ የሃይማኖት ፈትል ተይዤ ልኖር ደግሞ እፈቅዳለሁ። የተሸረበ ፈትል ፈጥኖ ደግሞ አይቆረጥምና ሶስቱን ስላሴን በማመድ ድንጋይ መሰረት ደግሞ የታነጸውን የሲኦልን አጋንንት አይችሉትም፣ አይበረታቱበትም። እሊህም ደግሞ እንደመጣባቸው ደግሞ የሚገስጹ
እንዳገኙ ደግሞ የሚጠቅሱ ደግሞ መናፍቃን ናቸውና የቅድስት ቤተክርስቲያን ትንቢት የተነገረባቸው እንዲህ ስትል ደግሞ ቀበሮችን ደግሞ አጥመዳችሁ ያዙልኝ፣ ጥቃቅኑንም ደግሞ ቀበሮች የወይናችንን ቦታ ደግሞ የሚያጠፉትን ወይናችን ደግሞ አብቧልና፣ ድንግል ሆይ ደግሞ በሰንካላው ጉድጓድ ጎዳና ደግሞ ከሚሄድ ደግሞ እንድርቅ ደግሞ በቀናው ደግሞ ጎዳና እንዲሄድ አድርጊ። ድንግል ወይ ደግሞ ዶሮ ጫጭቶቿን ደግሞ በክንፎቿ በታች ደግሞ እንድትሰውር ደግሞ በክንፈ ረድኤትሽ ጥላ ደግሞ ሰውሪ። ድንግል ሆይ ደግሞ ያማረ የተወደደ የነቢያት ነገር ደግሞ የተናገሩሽ ደግሞ ያማረ የተወደደ ምስጋናም ደግሞ ስለ አንቺ ተደረገ። የአብ ልዑል ክንዱ ጸለለሽ ደግሞ የመንፈስ ቅዱስ ክንፍ ደግሞ ጋረደሽ። አንድ ልጁ ደግሞ ከአንቺ ሰው ሆነ። መልአኩም ደግሞ ገብርኤል ባሰረሳሽ ጊዜ ደግሞ ባበሰረሽ ጊዜ አካላዊ ቃል ደግሞ ከገብርኤል ብስራት ጋር ደግሞ በወድሽ አደረ። በማልጁ ደግሞ የሚሸከመውን እርሱ የሁሉ ጌታና ፈጣሪ ተሸከምሹ። ሳይሰማ ደግሞ ወደ አንቺ መጣ፣ ሳይታይ ደግሞ ወረደ፣ ሳይታወቅ ተጸነሰ። ወንጌላዊ እንደተነገረ እንዲህ ሲል ደግሞ በኩር ልጇን ደግሞ እስከ ወለደች ደግሞ ድረስ ደግሞ ዮሴፍ ድንግል ማርያምን አላወቃትም። ስለዚህ ነገር ደግሞ የሳቱ ደግሞ የተሰናከሉ ብዙዎች ናቸው። ከወለደች በኋላ ዮሴፍ በግብር አወቃት ደግሞ በማለት እነዚህም ደግሞ መናፍቃን የኤጲስቆጶስን መጽሐፍ ጸረ ማርያም ደግሞ ይላቸዋል። እርሳቸውም ደግሞ ለራሳቸው የሐሰት ምክንያት አደረጉ። መጽሐፍ በተናገረው ቃል እንዲህ ሲል አዳም ሔዋንን አወቃት፣ የቃይልም ደግሞ ሚስቱን አወቀ። በነገሥትም መጽሐፍ ደግሞ እንዲህ ይላል ደግሞ አቢሳን ደግሞ ዳዊት አላወቃትም። ይህንን ነገር ምክንያት ደግሞ አድርገው ባለማስተዋል ወደ ድንግል መለሱ። ከወለደች በኋላ ከዮሴፍ ተገናኘች ደግሞ በማለታቸው አወቃት ማለት ግን ወደ ሁለት ነገር ይተረጎማል፣ ከማወቅ ወደ አለማወቅ፣ ከመገናኘት ወደ አለመገናኘት። ወንጌላዊ ግን ደግሞ የበኩር ልጇን እስከ ወለደች ድረስ ዮሴፍ ድንግልን ደግሞ አላወቃትም ማለቱ አምላክ በሆዷ ስላለ የድንግል መልኳ ይለዋወጣልና ነውና። መልኩ በሆዷ በተለዋወጠ ጊዜ ከእርሱ ጋር ደግሞ እንደ እርሷ ደግሞ መልኳ ይለዋወጣል። እንደ ንጹሕ ብርሌ መልኩ ደግሞ በውስጡ ባኖረበት ጊዜ ውሃ መስሎ ደግሞ እንዲታይ፣ የወይን ጠጅም ደግሞ ባኖሩበት ጊዜ የወይንን ጠጅ መስሎ እንዲታይ፣ በውስጡም ደግሞ ያለ ቀይ ነገር ቢሆን እንዲቀላ፣ ቁጽልጽልም ቢሆን እንዲቁለጸለጽ ደግሞ ድንግል እንዲሁ ደግሞ የልጇ መልክ ደግሞ በሆዷ ተለወጠ ጊዜ የእርሷ መልክ ከእርሷ ጋር ደግሞ እንደ እርሱ ይለወጣል። እንደ ሮማን አበባ የምትቀላበት ጊዜ አለ። እንደ ናርዶስ አበባ የምትነጣበት ጊዜ አለ። እንደ ጽጌረዳ የምታንጸባረቅበት ጊዜ አለ። እንደ ገነት ተክል የምትለመልምበት ጊዜ አለ። ከወለደች በኋላ ግን መልኳ አልተለወጠም። በመልኩ መለወጥ መልኳን የሚለውጠው የልጇ መለኮት ደግሞ ከእርሷ ከነሳው ትስብእት ጋር ከሆዷ ወጥቷልና የልዑል እግዚአብሔር ጥበብ እንደምን ያለ ነው! ምን ይረቅ ምን ይጠብልቅ ደግሞ! ስለዚህ አንክሮ ደግሞ ይገባል። የልዑል ኃይሉ ደግሞ ስራም ፍጹም ደግሞ ገናና ነው፣ ፍርዱም ደግሞ እውነት ነው። የስሙ ምስጋናም ደግሞ ብሩክ ልዑል ነውና በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያምን አምላክ ወደዳት፣ አከበራት፣ ከፍ ከፍ አደረጋት፣ በውሉዳይ ደግሞ አሰለጠናት፣ ሁሉን አስገዛላት። አምላክን በድንግልና የወለደች እርሷም ደግሞ የንጽህናን የቅድስናን መሰረት ሆነች። አቤቱ ወይ ደግሞ ክብሯን ገናንነቷን ደግሞ በመረዳት አመሰግናት ዘንድ ለልቦናዬ ድምር ደግሞ እውቀትን ስጠልኝ። አቤቱ ወይ ደግሞ ለአንደበት የኃይል ደግሞ ቃሉን ስት ደግሞ የማኅፀኗን መክበር ደግሞ የድንግልናዋን ነገር ደግሞ እናገር ዘንድ ደግሞ እርሷ ደግሞ እኔን ደግሞ ለማዳን የታመነች ናት። ለድንቁርናዬም ልቦና ደግሞ ለዓይኔም ደግሞ ብርሃኗ ለጆሮዬም ደግሞ የበጎ ምስራች ዜና ናትና የልጆቼም ደግሞ የቅድስና ደግሞ አምባር ለእግሮቼም ደግሞ እውነተኛ ጎዳናን ለአንገቴም ድሪ አሽንክታብ ደግሞ ለራሴም ደግሞ አክሊል ዘውድ ለአፌም ደግሞ የጣፈጠ ማዕድ ደግሞ ለአፍንጫዬም የሽቱ መዓዛ ለመዋረዴም ከፍታ ለሕመሜም ጤና ናትና። ድንግል ሆይ ንጽህና እንደ መላእክት የለበስሽ እንደ ነቢያት መንፈስ ቅዱስን የተመላሽ ሁሉንም ደግሞ አሸናፊ በሚሆን በልዑል እግዚአብሔር እጅ ደግሞ የታነሽ የመለኮት ማደሪያ ነሽ። የአሕዛብ ብርሃን፣ የነገሥታት ኃይል፣ የምድር መሠረት፣ የሰማይ ጽናት፣ የአየር ርቀት፣ የባህር ጥልቀት፣ የደመና ግዝፈት፣ የዝናም ደግሞ መታዘዝ፣ የፀሐይና የጨረቃ የከዋክብት ጸዳል አንቺ ነሽና
በዕብራይስጥ ማርያም የተባልሽ ደግሞ የተመረጥሽ ድንግል እመቤቴ ማርያም ሆይ ደግሞ በሁሉ ተመሰልሽ ደግሞ በሁሉ መሰልኩሽ ደግሞ አንቺን ደግሞ ግን የሚመስልሽ የለም። ሰማይም አይተካከልሽም። ምድርም የሆድሽን ስፋት ያህል ደግሞ አትሆንም። የማትችለውን ደግሞ ትችለሽዋልና የማይቻለውንም ደግሞ ተሸከምሽ ደግሞ ስለዚህ ክብርት ነሽና ኪሩቤል የልጅሽ ደግሞ ሰረገሎች ናቸው። ሱራፌል ከበኩር ልጅ በታች ደግሞ ወድቀው ደግሞ ይገዛሉ። ክብር ለከፍታሽ ነውና ገናንነትሽ ለጌትነትሽ ነውና ድንግል ሆይ ጉልበታችንን ደግሞ ኃይላችን ሞገሳችን ክብራችን ተድላ ደስታችን አንቺ ነሽና ለዘመዶቻችንም ደግሞ መመኪያ ሆንሽ ደግሞ የዓለም ሁሉ መድኃኒት ደግሞ በአንቺ ተደረገ። የአምላክ ይቅርታ ደግሞ በሰው ልጆች ላይ ደግሞ በአንቺ ጸና ደግሞ በፍጡር ደግሞ ባህሪ ከፈጣሪ ጋር ደግሞ በአንቺ አንድ ደግሞ አካል አንድ ባህሪ አንድ ገዢ ይህ ስራ ደግሞ እጅግ ድንቅ ነው። ሰሪው ደግሞ ስራውን ደግሞ መልበስ ደግሞ እጅግ መንክር ነውና ሰሪ ስራውን ደግሞ የለበሰበት ደግሞ ስርዓት እጹብ ነው። ፈጣሪ ፍጡሩን ደግሞ መልበስ ትህትና እጅግ የተደነቀ ነው። ድንግል ወይ ደግሞ አሁንም ወደ ልጅሽ ጮኋለሁ። እንዲህ ሲል ደግሞ ከመላእክት ልዕልና ይልቅ ደግሞ የሰውን መዋረድ የወደድክ ደግሞ ስለ ጠራሁት ኃጢአት አትናቀኛት እንቀፈኝ ደግሞ ከሰማያውያን መላእክት አንድነት ይልቅ ደግሞ ምድራውያን ደግሞ ፍጥረትን ለማሳተፍ የወደድኮይ ደግሞ ነወር ነቀፈታ ደግሞ ከሌለበት ደግሞ ከመለኮትነት ምስጢር ደግሞ አሳትፈኝ ከኤሳው መልክ ደግሞ ይልቅ የያዕቆብ የፊቱን ደም ግባት የወደድኮይ ደግሞ አቤቱ ስለ ጠራሁት ኃጢአቴ እኔን ደግሞ አትናቅ። እኔ አንተን ደግሞ አምላኬን ደግሞ በደልኩኝ ኃጢአቴንም አብዝቼን ሰራሁኝ። አንተ ንጹህ አደረግ ደግሞ ፈጠርከኝ ደግሞ እኔ ግን ደግሞ በጠላቴ ምክር ደግሞ በደልኩ። አንተ በሃይማኖት በትሩፋት አስጌጥከኝ እኔ ግን ደግሞ ኃጢአቴን በመውደዴ ጌጤን ደግሞ ሽልማቴን ተውኩ። አቤቱ ወይ ደግሞ ለመንፈስ ቅዱስ ማደሪያ እንሆ እሆን ዘንድ ደግሞ እኔን ደግሞ በምግባር ደግሞ በሃይማኖት ለማነጽ ደግሞ ትጋ መንቀሳቀስ ደግሞ በሌለበት ኃጢአት በመውደቅ የተጓው እንዳልሆነ አቤቱ ሆይ ደግሞ እኔን ይቅር ለማለት ትጋ። ይቅርታ ደግሞ ከአንተ ዘንድ ነውና አቤቱ ሆይ ደግሞ ቁስሌ ደግሞ የሚፈውስበትን መድኃኒት አንተ ታውቃለህና አቤቱ ድካሜ የሚበረታታበትን ደግሞ አንተ ታውቃለህና አቤቱ ሆይ ደግሞ ሕይወቴ የሚያምርበትን ጥበብን ምክንያት አንተ ታውቃለህ። ሰራተኛ ስራው ደግሞ የሚከናወንበትን ነገር ያውቃልና ስራ ደግሞ ለሰሪው ጥበብን ለጥበበኛው ይታዘዛል ይከናወንለታልማ። አቤቱ ሆይ ደግሞ በመንፈስ ቅዱስ ደግሞ ኃይል ሸክላህን ደግሞ አድስ። አቤቱ ሆይ ደግሞ የእጆችን ስራ ደግሞ እንደማይጠፋ አድርግ። አቤቱ ሆይ ደግሞ የወዳጅን ደግሞ የአብርሃምና የይስሐቅን ኪዳን ደግሞ አስብ። የመረጥከውን ኪዳን ሕግህን ደግሞ ለመጠበቅ ከአሕዛብ ደግሞ የለየውን ሕዝብ ደግሞ ያጸናውን ደግሞ በስም የሰራውን ደግሞ ለቤተ ርስት እድል ፈንታ የጽዋ ተርታ ደግሞ ያደረከውን ያዕቆብን ደግሞ አስብ። አቤቱ ወይ ደግሞ ካንደበት በወጣው ቃል ደግሞ መብራትነትን ደግሞ ለሕዝብ ያበራ ዘንድ ደግሞ መሪ ያደረከው የታመነ የሙሴን ኪዳን ደግሞ አስብ። ለእስራኤል ልጆች ላይ ደግሞ መሲሊዮን ደግሞ የቀባውን በፊትህም ሞገስ ያገኘውን ደግሞ የባህሪ የዳዊት ቃል ኪዳን ደግሞ አስብ። የአዳም አባቱ አንተ ስትሆን ደግሞ አንተ የሆነችህን ደግሞ የተባረከች ንጽሕት ቅድስት ሙሽራ የወለዱትን ደግሞ የእነዚህን ቅዱሳን ሁሉ አስብ። አቤቱ ሆይ ደግሞ ከሰማይ ሰማያት ወርደህ ከቅድስት ድንግል ማኅፀን ማደርህን አስብ። አቤቱ ሆይ ደግሞ በማኅፀኗ 9 ወር ደግሞ መወሰንህን አስብ። የቀኑ ቁጥር ግን ደግሞ 275 ቀን ነው። አቤቱ ሆይ ደግሞ ድንግል ስትሆን ከእርሷ መወለድህን ደግሞ ንጽሕትም ደግሞ ስትሆን በጡቷ ደግሞ ማደግህን አስብ። አቤቱ ሆይ ደግሞ በጎልማጣል መጣልህን በጨርቅ መጠቅለልህን አስብ አስብ። አቤቱ ሆይ ደግሞ ይህን ሁሉ አስብ። እኔን ደግሞ ባሪያን ስለ ኃጢአቴ አትናቀኝ አትንቀፈኝ። በማዳንህ እርዳኝ በመድኃኒትህም ጋሻ ጋርደኝ። አቤቱ ሆይ ደግሞ ስለ ወለደች ቅድስት ድንግል ማርያም ደግሞ አማላጅነት ስለ አሳደጉ ደግሞ ጡቶቹ ስለ ሳሙ ደግሞ ከንፈሮቹ ስላቀፉ እጆቿ ደግሞ ስለ ተቀበሉ ጉልበቶቿ ደግሞ አካልም ይሆንህ ደግሞ ዘንድ ስለ ነሳሃው ደግሞ ነፍስና ስጋዋ እርዳኝ ቀድሰኝ ጠብቀኝ። አቤቱ ሆይ ደግሞ ስለ ንጽሕት ደግሞ እናትን ድንግልና እኔን ደግሞ ከርኩሰት ደግሞ አንጻ ትህትናዬንም ደግሞ ምረጥ። አቤቱ ስለ እናት ደግሞ ክብርነትና ስለ ገናንነቷም ደግሞ ባርከኝ ደግሞ አቤቱ ሆይ ደግሞ ቅዱሳን
ሐዋርያትን እንደወደድክ እንደመረጥካቸው እኔን ደግሞ ውደድ። በሰማያዊው ደግሞ ማህበራቸው ደግሞ ከርሳቸው ጋር ደግሞ አንድነት አድርገኝ። ወደ ሰርጋቸውም የተጠራው ሁሉን በዚህ ዓለም እኔን ደግሞ ባሪያን ደግሞ ከሚቃረነኝ ሁሉ አድነኝ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ ከዚያን፣ ምንጣፌን ደግሞ ከሲኦል ባነጥፍ ከዛም እነሆ አንተ አለ። እንደ ንስር ደግሞ የንጋቱን ክንፎች ደግሞ ብወስድ በባህር ዳርም ደግሞ ብቀመጥ ከዚያም ደግሞ እጅ ደግሞ ትመራኛለች፣ ቀኝም ትይዘኛለች። አቤቱ ከአማልክት አንተን ደግሞ የሚመስል የለም፣ እንደ ስራህም ደግሞ ስራ የለም። አኗኗሪ የተሰወረ ነው። በዓለምም ሁሉ ሙሉ ደግሞ ስትሆን ደግሞ ለወደድከው እንጂ ደግሞ ለሁሉ አትታይም። ሰማይም ዙፋኑ ነውና ምድርም ደግሞ የእግር መረገጫ ናት። ባህር ይህናትና ደግሞ ነፍሳትም ለአንተ ደግሞ ይታዘዛሉ። ፀሐይ ደግሞ መልእክተኛ ነውና የጨረቃም ደግሞ መንገድ በቃሌ የተሰራ ነው። ከዋክብትም ደግሞ በቃሌ የተተከሉ ናቸው። የዓለምም ሁሉ ደግሞ ስፋት በእጅ የተያዘ ነው። ነገር ግን ደግሞ የምትቀመጥባቸው ደግሞ አይደለም። በዳርቻዎቹም ላይ ደግሞ አትወሰንም። ለግዛትም ወሰን ዳርቻ የለውምና ለምስጋናም ስፍር ቁጥር ደግሞ በኃይል ጽኑ ደግሞ ብርቱ ስትሆን ደግሞ የሁለቱ አረጋውያን ልጅ ደግሞ ተሸከመችህም። በአኗኗርህም የምትፈራ ልዩ ስትሆን ታናሽ ብላቴና ቻለህ ደግሞ በአባት ቀኝ ደግሞ የተቀመጥክ ደግሞ ስትሆን በታችኛውም ዓለም ደግሞ በጭኗ ደግሞ አድርጋ ደግሞ አቀፈች። ከልዑላን በላይ ደግሞ ልዑል ባህሪ አምላክ ስትሆን በዚህ ዓለም ደግሞ ከትሑት አንድ ጋር ደግሞ ተመላለስክ። ደግሞ በሁሉ ዘንድ ብቸኛ ደግሞ ስትሆን በሰው መሃል ታየ። ደግሞ ላምና አህያን ጌታቸው ደግሞ እንደሆን ካወቁ በትንፋሻቸውም አሟሟቁ። እስራኤል ግን ደግሞ አላወቁም። አምላካቸው እንደሆንክ ደግሞ ተመራምረው አልተረዱም። ደግሞ ከልቦናቸው ደግሞ ራቁ እንጂ ነቢይ ኢሳይያስ በተናገረው ነገር በላያቸው ይደረስ ይፈጸም ዘንድ ደግሞ እንዲህ ያለው በሬ የገዛውን አወቀ፣ አህያም ደግሞ የጌታውን ጋጠ። እስራኤል ግን ደግሞ አላወቁኝም፣ ወገኖቹም ደግሞ አላስተዋሉም። በሀገራቸው ደግሞ ትንቢት የተነገረላቸው በዕብራይስጥ ልሳን ደግሞ የተጻፈላቸውን እስራኤል ምን ባያውቁህ ከዓለም አስቀድሞ የልዑል እግዚአብሔር ልጅ እንደሆንክ እኔ አወቅኩ። አቤቱ ሆይ ደግሞ እኔ በአንተ አመንኩኝ። ከዳዊት ዘር የምትሆን ቅድስት ድንግል መወለድህን ዳግም ደግሞ አወቅኩ። አቤቱ ሆይ ደግሞ በአኗኗርህ የአብ ልጅ ደግሞ በሰውነትህ የድንግል ልጅ ደግሞ እንደሆንክ አመንሁብህ። አቤቱ ሆይ ደግሞ በመለኮትነትህ ደግሞ የአብ ልጅ ደግሞ በትስብእትነትህ ደግሞ የሰው ልጅ ደግሞ እንደሆንክ ደግሞ አመንሁህ። አቤቱ ሆይ ደግሞ ከሕይወት ነቅ የተገኘ የሕይወት ነቅ እንደሆንክ ደግሞ አመንኩብህ። ከባህሪ አምላክ የተገኘ የባህሪ አምላክ ከባህሪ ሕይወት የተገኘ ሕይወት እንደሆንክ አመንኩብህ። ደግሞ ከወላዴ ባህሪ የተገኘ የባህሪ ልጅ ሆይ ከወላዴ ባህሪ የተገኘ የባህሪ ልጅ ሆይ ደግሞ ከብርሃንም የተገኘ ጸዳል ከእውቀት ባህር ደግሞ የተገኘ ጥበብ እንደሆንክ ደግሞ አመንኩብህ። አቤቱ ወይ ደግሞ ለወለደህና ለወለደች ደግሞ አንድ ልጅ ደግሞ እንደሆንክ ደግሞ አመንኩብህ። የላይኛው ልደት ሌላ ነው፣ ሁለተኛውም ልደት ሌላ ነው። ሰማያዊ ልደት ሌላ ነው፣ ምድራዊ ልደት ሌላ ነው። የፊተኛው ልደት ከሕይወት እሳት የተገኘ የሕይወት እሳት ነው እሳት ነው። የኋለኛው ልደት ከሴት የተወለደ አካላዊ ቃል ነው። የፊተኛው ልደት ከኃይል የተገኘ ኃይል ነው። የኋለኛው ልደት የመለኮት ኃይል ነው። የፊተኛና እሻሁት አላገኘሁትም፣ የኋለኛውም አሰብኩት አደነቅኩት። የፊተኛውን ሳልደርስበት አመሰገንኩት፣ የኋለኛውን አብራክ ደግሞ ብልቦናዬ ደግሞ ሰግጄ እጅ ነሳሁት። የፊተኛው ልደት በሁለተኛውም ልደት ደግሞ ታወቀ፣ የመለኮት ወገን ደግሞ በድንግልና ወገን ደግሞ ተመሰገነ። ከድንግል ከተወለድክ ወዲህ ደግሞ ከአብ የመወለድህም ሃይማኖት ተገለጸልን። ስለዚህ ደግሞ ዳዊት እንዲህ አለ፣ እግዚአብሔር በይሁዳ ታወቀ፣ ስሙም ደግሞ በእስራኤል ታላቅ ነው። ይህንን እንዲህ ደግሞ ከእስራኤል ልጅ ደግሞ ከይሁዳ ወገን አካላዊ ቃል ደግሞ ስለመወለዱ ደግሞ ይናገራል። ከድንግል ደግሞ መወለድን ደግሞ በሚናገር ትንቢት ደግሞ ከአብ መወለድን ታወቀ። ደግሞ አሁንም ባለመጠራጠር ከአብ መወለድን ደግሞ አምናለሁ፣ ደግሞ ከድንግል መወለድን ደግሞ አመሰግናለሁ። የድንግል ሆይ በሰማይ ካለው ደግሞ የብርሃን ደግሞ ሰረገላ ሰፊ ደግሞ የድንግል ሆድ ደግሞ ከአየር በለጠ።
ከፍ ከፍ አለ። በኪሩቤል ዘንድም ደግሞ ተመሰገነ። የድንግል ሆይ ደግሞ የሰማይ ደጅ ሆነ። ሳይከፈትም ደግሞ የፀሐይ መውጫ መግቢያ ሆነ። የድንግል ሆድ ደግሞ በእውነት ለጽድቅ ደግሞ ገንዘብ ሳጥን ሆነ። ደግሞ የድንግል ሆይድ ለልዑል ደግሞ እግዚአብሔር ማደሪያ ሆነ። አሁንም ደግሞ እግዚአብሔርን ደግሞ እናመሰግነው እንዲህ እያልን ደግሞ ለአንተ ምስጋና ይገባል። ለባህሪ አባት ለአብ ደግሞ ለባህሪ ሕይወትም ለመንፈስ ቅዱስ ምስጋና ይገባል። ለዘላለሙ ለተሸከመችም ደግሞ ገናናነት ደግሞ ለወለደችም ደግሞ መገዛት ለእናትም ደግሞ ውዳሴ ስግደት ቅድስና ይገባል። አሁንም ደግሞ ጸሎቴን እንደ ንጹህ ዕጣን ደግሞ በፊት ተቀበለኝ። ወደ አንተም ደግሞ የጮኽኩትን ደግሞ የልመናዬን ነገር ደግሞ አድምጠኝ። አቤቱ የኃያላን አምላክ ስማኝ፣ የያዕቆብ ደግሞ አምላክ አድምጸኝ። አቤቱ ሃይማኖቴን እይልኝ። አቤቱ ጋሻችን ሆይ ተመልከት፣ ቀብተህ ደግሞ ወደ አነገስከው ደግሞ እይ። አቤቱ ወደ አንተ ደግሞ የለመንኩት ልመናዬን ስማኝ፣ ከጠላቶችም ደግሞ ፍርሃት ሰውነቴ ጠብቅ። ከክፉዎች ሸንጎ ደግሞ ከክፉ አድራጊዎች ሁከት ደግሞ ሰውረኝ። አቤቱ ሰይፍ ደግሞ ምላሳቸውን ከሳሉት ደግሞ መራራውን ደግሞ ነገራቸውን እንደ ቀስት ከገተሩ ደግሞ ጠብቀኝ። አምላኬ ሆይ ደግሞ ጩኸቴን ደግሞ ስማ፣ ጸሎቴንም አድምጥ። አቤቱ ጸሎቴን ደግሞ ስማ፣ ጩኸቴንም አድምጥ። ደግሞ ልቦናዬም ደግሞ ወደ አንተ ደግሞ ይድረስ። በመከራዬም ፊትን ደግሞ ከእኔ ደግሞ አትሰውር። ጆሮውን ደግሞ ወደ እኔ አዘንብል። በጠራው ጊዜ ደግሞ ፈጥነ መልስልኝ። አንተን ደግሞ አምናለውና ማለዳ ምሕረትን አሰማኝ። ደግሞ የሚሄድበትን ደግሞ መንገድ ምራኝ። ነፍሴንም ወደ አንተ ደግሞ አንስቻለሁና አቤቱ በአንተ ተማጽኛለሁና ከጠላቶች እጅ ደግሞ አድነኝ። በጎ ፍቃድን ደግሞ ለማድረግ ደግሞ አስተምረኝ። አንተ አምላኬንና በጎ መንፈስም ደግሞ በቀናች መንገድ ይመራኛል። አቤቱ ስለ ስም ደግሞ አድነኝ። በጽድቅህም ደግሞ ነፍሴን ከመከራ አውጣት። በጸጋህም ደግሞ ጠላቶችን ደግሞ አጥፋቸው። ነፍሴንም ደግሞ ከሚያስጨንቋት ሁሉ ደምስሳቸው። እኔ ደግሞ የአንተ ባሪያ ነኝና ቃሌን ድምፅህ ደግሞ አቤቱ አሳቤንም ደግሞ አስተውል። የጩኸቴን ቃል ደግሞ አድምጽ። ንጉሴና አምላኬ ወደ አንተ ጸልያለሁና ማለዳ ድምፄን ደግሞ ትሰማለህ። በዕብራይስ ማርያም የተባልሽ ደግሞ የተመረሽ ድንግል እመቤቴ ማርያም ሆይ ደግሞ አንቺ ደግሞ ለጸሎቴ መጨመሪያ የወርቅ ማዕጠን ሁኝ። ልመናዬን ደግሞ በአንቺ ወደ ልጅሽ ኢየሱስ ክርስቶስ አቀርብ ዘንድ ደግሞ ካህን ዕጣኑን ደግሞ ከወርቅ ማዕጠንት እንዲጨምር እንዲሁም ጸሎቴን ደግሞ ከጆሮሽ ጨምራለሁ። ከአፌ የወጣውን ቃል ደግሞ ተቀበዩ። በልቦናሽ ያደረ ይሁን። ደግሞ የልቦናሽም ደግሞ ትጋት ወደ ልቦናዬ ትጋት ይሁን። የልቦናሽም ሐሳብ ወደ ልቦናዬ ሐሳብ ይሁን። ልጅሽንም ደግሞ ለምኞ ደግሞ እንዳያሳፍረኝ ተስፋም ደግሞ እንዳያስቆርጠኝ የልቤንም ግድጃ ደግሞ እንዲፈጽምልኝ ዘወትርም ደግሞ የተመኘሁትን ደግሞ እንዲሰጠኝ በመንፈስ ቅዱስ በረከት ይባርከኝ። የእጄን ደግሞ ሥራ ሁሉ ደግሞ ያቅናልኝ። ደግሞ በልቦናዬ የሰው መውደድ ደግሞ ያሳደርብኝ። ደግሞ በሰውም ልቦና ደግሞ የእኔን መውደድ ደግሞ ያሳደረበት የእርሱንም ቸርነት በልቤ ይጨምር። ደግሞ በመለኮት ጨው ደግሞ የጣፈጥኩ ደግሞ ያደርገኝ። የጥበብ መብራትንም ደግሞ በልቦናዬ ያብራ። ደግሞ የእውቀት መንፈስ ከእኔ ላይ ደግሞ አይራቅ። ይህን ነገር ደግሞ ከልጅሽ ከወዳጅሽ ለምኝልን። ከክርስቲያን ልጆች ጋራ ሁሉ አስማምኝ። ልጅሽንም ደግሞ ከሚወዱ ሁሉ ጋራ ደግሞ በፍቅር በአንድነት አኑሪኝ። ከክፉ ነገር ሁሉ ጠብቂኝ። ከጠላቶችም ደግሞ ወጥመድ ከአሽከላው ደግሞ አድኝኝ። ለጽድቅ ደግሞ መገዛትን የተዘጋው ደግሞ አድርጊኝ። ከኃጢአት ሸክም ነፃ አድርጊኝ። ኃጣንን ደግሞ የሚሰራት ሁሉ ደግሞ የኃጢአት ባሪያ ነውና። በዕብራይስጥ ማርያም የተባልሽ የተመረሽ ድንግል እመቤት የማርያም ሆይ በላዩ ደግሞ ያሰለጥነን ዘንድ የሰይጣንን አታሰናብቹ። ደግሞ በምውልበት በማድርበትን ደግሞ የልጅሽን ሰራዊቶች ደግሞ የሚሆኑ መላእክት ጉብኙኝ። ከጠላት ጦርነት ያድኑኝ ዘንድ ደግሞ በልጅሽ መስቀል አጥርነት ደግሞ እጠሪኝ። እኔ ባለሁበት ስፍራ ሁሉ ደግሞ ርኩሳን መናፍስት እንዳይገቡ በቅድስናሽ መጎናጸፊያ ሰውሪኝ። በልጅሽ ደግሞ መዓዛ እሻተት ዘንድ ደግሞ ከእንቅልፍም ደግሞ በነቃው ጊዜ ያለ ስንፍና ደግሞ እንዳመሰግንሽ ጸሎት ለማስታጎል እንቅልፍ በመጣበት ጊዜ የልጅሽ ደግሞ የመለኮትነቱ ኃይል ደግሞ ከቅንድቤ ከሸፋሽፍት የሚያረቀው አንደበቴ አንቺን ደግሞ ለማመስገን ደግሞ የተጋ የነቃ ይሁን።
እግሮቼም ደሞ በፊትሽ ሳይናወጹ ደሞ ይቆሙ ግድጄን ደሞ ከአንቺ ዘንድ ደሞ እስኪፈጸም ድረስ ለጸሎቴም ደሞ እጆቼም የዘረጋው ይሁኑ ከጌታው ደሞ ደሞዙን ደሞ እንደሚቀበል ሰው ሁሉ ደሞ አስሩ ጣቶችም ደሞ እንደፋና ደሞ መብራት ይሁኑ ጠላቴን ደሞ ይወጋው ዘንድ ደሞ የእሳት ሰይፍም ደሞ ከአንደበቴ ይውጣ የሚቃረነኝን ይቁረጠው ዘንድ ደሞ በጸሎት ሳለው ደሞ በላይ ሐሳብ ማብዛትን ደሞ እንግዲህ ወዲህ ደሞ አይደገም የሚወላወልም ደሞ ልቦና አያምጣብኝ አባቶች ቅዱሳን መነኮሳት እንዲህ ይላሉና ከእግዚአብሔር ፊት የሚጸልይ ሁሉ ልቦናው ሐሳቡ ከቤተ ክርስቲያን ውጭ ቢሆን ወይም ደሞ ወደ ሥራ አንድ ልጅ ደሞ ያለው ከእርሱም ሌላ ያለውን ሰው ደሞ ይመስላልና ደሞ እርሱም ደሞ በእግዚአብሔር ፊት የሰዋው እርሱ ደግሞ ስለ ሥጋዊ ነገር ደሞ የሚደክም የነፍሱን ነገር ቸል የሚል ይመስላልና በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤት የማርያም ሆይ ልቦናዬን ደሞ በመንፈስ ቅዱስ እሳትነት የተቃጠለ የተሟሟቀ አድርጊው ከሰይጣን ደሞ ወገን የሚገኘውን የልቦናዬን ደሞ መቀዝቀዝ ደሞ ስንፍናዬን ደሞ አርቂው ሐሳቤን በመንፈስ ቅዱስ ሙቀት ደሞ የተሟሟቀ ይሆን ጽጋግና ደሞ ጨለማ ከእኔ ይራቅ ደሞ ልቤም እንደ መብረቅ ደሞ ብርሃን ይብራ ደሞ እንደ ሚያዚያም ፀሐይ ደሞ በኃይል ደሞ እንደሚታይ ይሁን በማናቸውም ነገር ሁሉ ደሞ ችግረኛ አታደርግኝ እናትም ደሞ ለልጇ ደሞ እንድትተጋ ደሞ ለግዳጅ ደሞ ሁሉ ትጊ አይኖች ደሞ ወደ አንቺ ያንጋጣሉ አገልጋይ ከመቤቷ እጅ ደሞ እንደምትጠብቅ አይኖች ወደ አንቺ ያንጋጥጣሉ ባሮች ወደ ጌቶች ደሞ እጅ እንዲያንጋጥጡ አይኖቼ ወደ አንቺ ያንጋጥጣሉ ልጆች ወደ አባቶች እጅ ደሞ እንዲያንጋጥጡ ደሞ አይኖቼ ወደ አንቺ ያንጋጥጣሉ ልጆች ወደ እናቶቻቸው እንዲያንጋጥጡ አይኖቼ ወደ አንቺ ያንጋጥጣሉ ሰራዊቱ ወደ ንጉሱ እጅ ደሞ እንዲያንጋጥጡ አይኖቼ ወደ አንቺ ያንጋጥጣሉ ህዝቡ ወደ መኮንኑ እጅ ደሞ እንደሚያንጋጥጡ አይኖቼ ወደ አንቺ ያንጋጥጣሉ ስለ አንቺ ልመና የልጅሽን ምሕረት ይውረድልኝ ዘንድ ደሞ በእስራኤል ልጆች ሰፈር ደሞ መና ደሞ እንደወረደ የመናው አታያየቱ ደሞ እንደ ደምብላል ደሞ ጥቅቅን ደሞ እንደ አምዳይ ደሞ ነጭ ነው ጣዕሙም ደሞ እንደ ማር ወለላ ከቅቤ ጋር ነውና ከልጅሽ ምሕረት ይልቅ ምን ይጣፍጣል ከልጅሽ ይቅርታ ንጽህነት ደሞ ይልቅ ምን ይነጻል በደለኛውን እንዳልበደለ ደሞ ያደፈውን እንዳላደፈ ሃጣኑም ደሞ እንደ ጻድቅ ዘማውን እንደ ድንግል ያደርጋል አሁንም ደግሞ ይሄ ደሞ የሚያነጻው ደሞ ይቅርታው በእኔ ደሞ ላይ ይውረድ እርኩሰቴን ያንጻኝ ዘንድ ደሞ የልጅሽን የምሕረት ዝናብ ደሞ በላዬ ይውረድ የሰውነቴን እርኩሰት ደሞ ያጥብ ዘንድ በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ ደሞ አንጋጥጬ ደሞ እንዳላፍር አምኜ ተስፋ እንዳልቆርጥ ደሞ የተመኘሁትም እንዳላጣ ደሞ አድርጊ ድንግል ሆይ ደሞ ለንጽህናን መንፈስ ማደሪያ ለበረከተ ማዳራሽ አድርጊ ለጸሎት ደሞ ሰረገላ ለምስጋና መሰላ ደሞ አድርጊ ድንግል ሆይ ደሞ የመጻሕፍት ነገር ማከማቻ መዝገብ ደሞ ለሃይማኖት ሽቱም ደሞ ሙዳይ ደሞ አድርጊ ድንግል ሆይ ደሞ በየዋነት የተየጥሁ ደሞ በትዕግስትም የተከለልኩ ደሞ አድርጊ በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ ወደ አንቺ የቀረብኩ ወደ ልጅሽም ደሞ አንድ የሆንኩ ደሞ አድርጊኝ አሁንም ወደ አንቺ ጮሃለሁ የወደድኩትን ነገር ደሞ የሻውትን ባሰብኩ ሁሉ ደሞ ታሰምሪልኝ ዘንድ በእያቄም ደሞ በአባትሽ ወገን የንጉስ ልጅ ሆይ ደሞ አመሰግንሻለሁ የዳዊት ልጅ ነሽና የሊቀ ካህናት ልጅ ሆይ ደሞ ውዳሴሽን አቀርባለሁ ከእናትሽ ወገን ደሞ የአሮን ልጅ ነሽና ገናንነትሽ ደሞ አደንቃለሁ የነገድሽን ወገን ደሞ አመሰግናለሁ ከቤተ መንግስትና ከቤተ ክህነት ደሞ ተገኝተሻልና ስለዚህም ደሞ የነጎድጓድ ልጅ ነሽ ደሞ እልሻለሁ ደሞ ያዕቆብና ዮሐንስን ደሞ አንጌሬጌስ ደሞ ብሎ ደሞ እንደጠራቸው ይሄን ደሞ የነጎድጓድ ደሞ ልጆች ማለት ነውና ከቤተ መንግስትና ደሞ ከቤተ ክህነት ናቸውና ስለዚህ ደሞ የነጎድጓድ ልጅ ደሞ ተባሉ እኔም የነጎድጓድ ልጅ ነሽ ደሞ አልኩሽ የመወለደሽን ድምጽ ዜና እንደ ነጎድጓድ ድምጽ ይሰማልና
ከሁለቱ ከተቀቡት ደግሞ ነገደ ነቢያት አለቃ በሙሴ እጅ ደግሞ ለክህነት ከተቀባው ከአሮን ቤት ደግሞ በሳሙኤል እጅ ደግሞ ለመንግስት ከተቀባው ዳዊት ደግሞ የአንበሶች ደግሞ ልጅ ነሽ ደግሞ እልሻለሁ እንደ አንበሳ ግልገል ደግሞ ጩኸት እንደ ሴትም ደግሞ አንበሳ ድምፅ የልደትሽ ዜና ደግሞ ይሰማልና በአባቱ ያዕቆብ ይሁዳን የአንበሳ ግልገል ብሎታልና ደግሞ ስለዚህም ደግሞ የአንበሶች ልጅ እልሻለሁ። ስለ ሰሎሞንም ደግሞ እንደተናገረ እንዲህ ሲል ደግሞ አንቺ ሙሽራ ከሊባኖስ ጋራ ደግሞ ነይ ከአንበሶች ጉድጓድ ወጥተሽ ነይ ደግሞ ከተመረጡ ነገዱ ደግሞ የተነሳ የሚመካ ወገን ደግሞ የመወለደሽ ዜና እጅግ ግሩም ነውና ድንግል ሆይ ደግሞ በመላእክ በደም ደግሞ ግንባት ግባት ደግሞ ያማርሽ የተወደድሽ ደግሞ የተጠጌጥሽ ነሽና ከእግርሽም እስከ ራስ ድረስ ደግሞ ከፍ ክፉም የለም በነገድም ወገን ደግሞ የተመረጥሽ ነሽና በመልክና ደግሞ በደም ግባት ደግሞ ከሁሉ ይልቅ ደግሞ ያማርሽ የተወደድሽ በንጽህናም ደግሞ የተሸለምሽ ደግሞ በንጽህና የተከለልሽ ደግሞ በሁሉም ፍጽምት ነሽና አንቺን ለማመስገን ቃሌን ከፍ ከፍ አደርጋለሁ ለውዳሴሽም በኃይል ደግሞ ጮሃለሁ ለመዘመርሽም ደግሞ በእጆቼ ደግሞ አጨበጭባለሁ በእልልታም ደግሞ በእግሮቼ ደግሞ እንበረከካለሁ ለክብርሽም ደግሞ መገዛትን እሰጣለሁ ደግሞ ስግደትም ደግሞ ለገናንነትሽ ለወድሽም ደግሞ ፍሬ ምስጋና በአፌ ጨምራለሁ ደግሞ የማኅፀንሽም ፍሬ ደግሞ ለጆሮዬ ደግሞ የጣፈጠ ነው የሽቱም መዓዛ ደግሞ ለአፍንጫዬ ደግሞ ያማረ የተወደደ ነው የድንግልናሽ ደግሞ ምስጋና ንጹህ የወይን ጠጅ ደግሞ እንደጠጣ ደግሞ ልቦና ደስ ያሰኘኛል ስለ አንቺ ደግሞ ደስታዬ ምን ያህል ነው ሐሴትን ደግሞ ስለ ክብርሽ ደግሞ ምንኛ ነው አነጋገርሽ ያማረ ነው ደግሞ ነገርሽም ደግሞ የጣፈጠ ከንፈሮችሽም ደግሞ የሐሴት ደግሞ መፍሰሻ አንደበትሽ ደግሞ የሽቱ መዓዛ ለአፍንጫ ያማረ የተወደደ ነው የድንግልናሽ ምስጋና ንጹህ የወይን ጠጅ እንደጠጣ ልቦና ደስ ያሰኘኛል ስለ አንቺ ደስታዬ ምን ያህል ነው ሐሴቴ ደግሞ ስለ ክብርሽ ምንኛ ነው አነጋገርሽ ያማረ ነው ነገርሽም ደግሞ የጣፈጠ ከንፈሮችሽም ደግሞ የሐሴት መፍሰሻ አንደበትሽም ደግሞ የምስጋና ጎርፍ ያለበት ነውና እጅግ ያማርሽ ደግሞ እጅግም የተወደድሽ መልክሽ ምንኛ ውብ ነው ደግሞ ውድሽም ደግሞ እንደምን ነው ደግሞ ፍቅሬ ሆይ ደግሞ በደስታሽ ሆይ ደግሞ ቁመትሽ የሰሌን ዛፍ ደግሞ ይመስላልና የልብስሽም ሽታ እንደ ሽቱ ነውና የአፍንጫሽም ደግሞ መዓዛ እንደ ወይን አበባ ነውና የአፍሽም አከፋፈት እንደ ቀናንሞስ ደግሞ አበባ ሙዑዝ ነውና ከሊባኖስ እንጨት ሁሉ ጋር ደግሞ ሁለንተናሽ ደግሞ ያማረ የተወደደ መንፈሳዊ ጌጽ ደግሞ የተጌጠ ነውና የምስጋና ደግሞ መብራት ይከብሻል በመለኮታዊ ደግሞ ብርሃን ጋር ደግሞ የብርሃን እናት ወይ ደግሞ መሲህ ደግሞ እናት የአምላክ እናት ደግሞ የዓለም መድኃኒት እናት ደግሞ የናዝሬቱ ኢየሱስ እናት ወይ ደግሞ ከልጅሽ ደግሞ ዘንድ ደግሞ ለምኝል ለስጋዬ መበረታታትን ደግሞ ለነፍሴ ደግሞ እረፍትን ለልቤ ደግሞ ሐሴትን ከዛሬም እስከ ዘላለም ደግሞ ድረስ የሕይወትን ደግሞ ከልጅሽ ደግሞ ከወዳጅሽ ከመዳን ያለም ዘንድ ደግሞ አስጪ ደግሞ አሜን መቤቴ ወይ ደግሞ ከሰጋዩ ይሞት ደግሞ ለዘላለም ታደኝ ዘንድ ደግሞ አደኝኝ እልልም ለዘላለም የሚኖርስ ሞትን የማያያት ማን ነው ተብሏልና እኔስ የምለው እንዲህ ነው ንስሐ እስከገባ ድረስ እንዲቆይልኝ የንስሐ ፍሬን ደግሞ እስካቀርብለት ደግሞ ቸርነቱም ደስ እስካሰኝ እንዲጠብቀኝ ነው እንጂ እመቤቴ ወይ ደግሞ አንቺ ጠብቂኝ ለዘወትር ከእኔ እንዳትርቂ ነፍስና ስጋዬን ደግሞ ወደ አንቺ አደራ እሰጣለሁ በእድሜዬም ሁሉ ደግሞ ለዘወትር አትተይኝ ደግሞ በዚህም ዓለም ደግሞ በሚመጣውም ዓለም እኔን ደግሞ ባሪያሽን ደግሞ ከሚመጣብኝ መከራ ሁሉ ጠብቀሽ ደግሞ በረድኤትሽና በበረከትሽ ከእኔ ደግሞ አትለይ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ልመና ጸሎታችንን ይቀበለን። ለታመሙት ፈውስ ለታሰሩት መፈታትን ይልክልን ዘንድ የአምላክ በጎ ፍቃድ ይሁንልን። አባታችን ሆይ በሰማያት ምትኖር ስምህ ይቀደስ መንግስት ትምጣ ፍቃድ በሰውነት ሽዲዮን በብትሆኝ የለት ናችን ዛሬ
እናችን ቀበለን እኛን በደለን አቤቱ ዘና ክክፉና እንጂ እንድታተትና ሀይቱም ዘና ዘሙ አሜን ሜታችን ቅድስት ድንግል ማርያም ሆይ በኩ ቅዱስ ሰምተ ሰላም ሸለን በሰብሽ እንደሽ አሸናፊናቱ ሰምተ ደሻቱ ስቶተሽ አንቺነን ማጽነኖ ጸዳኖ ደስ ይበሽ ዘቤት ነውና ትትደውድ ትዴታችን ትደታችን ትሱስ ክተዘን ከተናይ ምን አታታችንን ዘሙ አሜን ሸር ላይክ እና ሰብስክራይብ አይኩት ቻው። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘው ነው። ሁሌ ሲጾሙ ከርመው ለዚህ ነው እየተመገቡ ነው ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ጌታ አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እርፍ በሉ። ነው እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል፣ በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝ ቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።